እንደምናላችሁ ፍርሃትና መስኪነን ካፒ ፎር ፒቲ በጣም አድርገናም ሰክናለን ዛሬም ጆይን ስላረጋችሁን በጣም ደስ ብሎናል ሌላ ደግሞ በጣም ደስ ያለን ነገር አለ ሙሽራው ልጃችን ካገባ በኋላ አይተናቸው አናውቅምና ጠፉብን ሃኒሙንም ጨርሰው መተው አልጠየቁንም ግን ዛሬ ጠዋት ሰርፕራይዝ አረጉን ቆንጆዋን ሚስቱን ይዞ መጣ ደስ አለን ስናያቸው እግዚአብሔር ይመስገን በስመ አብ እኔ ልጄን ከሀያ ቀን በላይ ያላየሁት ቀን ትዝ አይለኝም እና ይሄ የመጀመሪያ ጊዜ ነው በጣም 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 ደስ አለኝ ሁለቱንም ስላየኋቸው ክብር ለእግዚአብሔር ይሁን ድንገት ለማታውቁን እኔ መስከረም ታደሰ ክፈተው እባላለሁ የማታዩት ደግሞ የምወደው የማከብረው ባሌ ብርሃነ መስቀል ጠንክር ባንኮ ይባላል ወደ እናንተ ደስ እያለ ነው የምንመጣው ይሄ ቻናል አፒል ፎር ፒሪቲ ይባላል አፒል ፎር ፒሪቲ ብላችሁ ብትፈልጉን ሶሻል ሚዲያ ላይ ታገኙናላችሁ ዌብሳይታችንም appealforpurity.org ወይም .com ወይም .net ታገኙናላችሁ ይህንን ደግሞ ቻናል ሳብስክራይብ አድርጋችሁ ለምትከተሉ በጣም እናመሰግናለን በጣም በጣም እናመሰግናለን በተለይ ደግሞ ሼር እያደረጋችሁ ሰው የምታስተዋውቁ ሰዎች በጣም እግዚአብሔር ይስጥልን እሺ ምክንያቱም በእናንተ ምክንያት ነው እዚህ ልንቆየቻል ነው እና ስለ እናንተ እግዚአብሔር እናመሰግናለን ክብር ለእግዚአብሔር ይሁን በዚህ ሳምንት እኔ ጋ ካውንስሊንግ የመጣችሁ ሰዎች በጣም አድርጌ አመሰግናለሁ ይህንን ሳምንት በጣም ወድጀዋለሁ ምክንያቱም ባካችሁ ትንንሽ ልጆች ያላችሁ ሰዎች ትዳራችሁን አትበትኑ ብዬ ጥሪ ሳቀርብ ሰምታችሁ ስለመጣችሁ በጣም አድርጌ አመሰግናለሁ ካውንስሊንግ ላይ ሰራለሁ ግን በትዳር ብቻ አይደለም ሰራው ማተኩረው ትዳር ላይም ቢሆን ሰው በራሱ ህይወት መስራት ከፈለገ በራሱ የገጠመው ነገር ካለ እንደሱም ካውንስሊንግ ሰራለሁ እድሜያቸውም ትንሽ ከኔም ማለት ትዳራቸውም የቆዩ በተለይ እናቶችን ማግኘት በጣም ደስ ይለኛል ምክንያቱም አንዳንድ ጊዜ የሚናገሩት ነገር አላቸው የሚጨንቃቸው ነገር አላቸው ግን የሚናገሩለት ሰው የለም እና እነሱንም ማግኘት በጣም ደስ ይለኛል ግን ከሁሉ በላይ የሚቀጥለውን ትውልድ በእጃቸው የያዙትን እናትና አባት ማግኘት ለእኔ መግለጽ አልችልም በቃ ደስታዬን እነሱ ማግኘት መቆጣት ደስ ይለኛል የሚያጠፉትን ነገር አይቼ እንደ እናት እገባችሁ እና ያ በዚህ ሳምንት በጣም ደስ ብሎኛል ክብር ለእግዚአብሔር ይሁን ካውንስሊንግ ለምትፈልጉ ስልክ ቁጥሬ 240-393-8249 ነው 240-393-8249 ኢሜይልን ብታደርጉልኝ ባይ ዘ ዌይ ታገኙኛላችሁ ግን ዲስክሪፕሽን ባክስ ውስጥ አለላችሁ ሁሉም ኮንታክት ኢንፎርሜሽን appealforpurity@gmail.com ኢሜይል ብታደርጉልኝ ታገኙኛላችሁ ግን ብዙ ጊዜ አልመለስም ይቅርታ ጠይቃለሁኝ ኢሜይል ላይ በጣም እየተቸገርኩኝ ነው አሁን ግን አፖይንትመንት ለምትፈልጉ ሰዎች ቴክስት ብታደርጉልኝ ሪስፖንድ አደርጋለሁኝ እንደገና ደግሞ አንዳንድ ጊዜ ቮይስ ሜልም ትተውልኛላችሁ ለእኔ በጣም ትንሽ ከብደኛል ወገኖቼ ለእናንተ ለሁላችሁም ጊዜ ኖሮኝ ብመልስ በጣም ደስ ይለኛል ግን ስለማልችል ነው ካውንስሊንግ የምሰጠው በዙም ቪዲዮ ኮል ስለሆነ በየቦታ ያላችሁ ሰዎች ይህንን ሰርቪስ መጠቀም ትችላላችሁ ቴክስት ብታደርጉልኝ ክፍያው እንዴት እንደሆነ አፖይንትመንት እንዴት እንደምትይዙ ምናምን ያለ ለሁላችሁም አንድ አይነት የሆነ ኢንፎርሜሽን ቴክስት አደርጋለሁ ዛሬ ይዤ የመጣሁትን መልእክት ከእናንተ ጋር ከመካፈሌ በፊት አንድ ፓሴጅ ላንብብ የእግዚአብሔር ቃል በስማም እግዚአብሔርን ቃል አትወዱትም ወገኖቼ እኔም በጣም ነው የምወደው መጽሐፍ ቅዱስ ህይወት ነው አሜን ህይወት ይሰጣል ይሄ ህይወት አለበት ሳይሆን ክብር ለስሙ ይሁን ህይወት ነው እና መዝሙር 31 በቅንፍ 32 ከቁጥር 6 እስከ 11 ነው እንደምታውቁት መዝሙር በቅንፍ 32 የመጀመሪያው ሲጀምር በጣም በጣም ደስ ይለኛል አክቹሊ አላውጣውትም እዚህ ላይ ግን ላንብበው በተለይ ለኛ በክርስቶስ ለዳንን በተለይ ለኛ አይደለም በክርስቶስ ለዳንን ሌላ መዳንን በክርስቶስ ብቻ ስለሆነ መዳን የለም ሌላ አይገርማችሁም ወገኖቼ መዳን በመዳን ያለም ብቻ ነው ወገኖቼ ምክንያቱም እሱ ነው ለበደላችን ለኃጢአታችን የተሰዋው መስቀል ላይ የሞተው መንገድ እሱ ነው ህይወት እሱ ነው አዳኝ እሱ ነው ወገኖቼ ስለዚህ መዳን የለም በቃ ከሱ ውጪ ስለዚህ እዚህ ላይ እንደ ትንቢት ሲናገር ማለት ነው ዳዊት መዝሙሩ ላይ በቅንፍ 32 ቁጥር 1 እና 2 በጣም ነው የምወደው መተላለፉ የቀረችለት
ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ደስ አይልም? ኃጢአት እኮ የሚሰረይለት ሰው ምን አድርጓል? ኃጢአቱ እንዲሰረይለት የሚባል ነገር የለም። ለምን ካላችሁኝ፣ እኛ ስለ ኃጢአታችን ምንከፍሉም አንዳች ነገር የለን። ልንከፍልም አንችልም። በንብርክክ ብንሄድ፣ በዳዴ ብንሄድ፣ በአንድ እግር ብንቆም፣ በሰባት እግር ብንቆም መክፈል አንችልም ለበደላችን። ምክንያቱም ሲጀምርም ኃጢአተኞች ነን። ክርስቶስ ግን ለእኛ ስለሞተ ክብር ለስሙ ይሁን። ለበደላችን ለኃጢአታችን እሱ ስለሞተ ኃጢአታችንን እሱ ይዞልን እኛ ምን ሆነ? በደላቸው የቀረላቸው የተሰረየላቸው። አይገርምም? እንደገና ላንብበው። መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። ክብር ለስሙ ይሁን ለዘላለም። በክርስቶስ ያመንን እኮ እግዚአብሔር ሲያየን ክርስቶስን ነው እንጂ የሚያየው እኛን አይደለም። ደስ አይልም? ክርስቶስ ደግሞ ቅዱስ ነው፣ ንጹህ ነው፣ ጻድቅ ነው። ክብር ለስሙ ይሁን። ከዛ ከስድስት ጀምሬ ያነበዋለሁ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋትም ውሃ ወደ እርሱ አይቀርብም። ጻድቅ መቼ ነው የሚጸልየው ወገኖቼ? በምቹ ጊዜ፣ ሁሉ ነገር ሰላም ባለ ጊዜ። ጻድቅ ግን ሁል ጊዜ ዲቮሽን አለው፣ ሁል ጊዜ ከእግዚአብሔር ጋር ሰዓት አለ፣ ሁል ጊዜ ከመንፈስ ቅዱስ ጋር ከእግዚአብሔር ቃል ጋር ጊዜ ያሳልፋል። መቼ? በምቹ ጊዜ፣ ሁሉ ነገር በተደላደለ ጊዜ፣ ሁሉ በሞላ ጊዜ። ገባችሁ? ብዙ ጊዜ አንዳንድ ጊዜ ተንደንሲያችን የኛ ምንድን ነው? አንድ ነገር ሲገጥመን ሮጠን መጸለይ፣ ሮጠን መጽሐፍ ቅዱስ ማንሳት። እንደሱ ብዙ ጊዜ አይሆንም ወገኖቼ። እሱንም ነው ዛሬ በደንብ የምናገረው እና እዚህ ጋር ግን ምን ይላል? ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል፣ ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበትም መንገድ እመርሃለሁ፣ ዓይኖቼም በአንተ ላይ አጠናለሁ። ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁን። ፈረስና በቅሎ የምንፈልጋቸው ቦታ ለመሄድ በአፋቸው የተደረገ ገመድ ምላሳቸውን እየቆነጠጥን ነው፣ እያስገደድን አላደለን። ወደዚህ ሂድ ስንለው የማይሄዱ ናቸው፣ እያስገደድን። እዚህ ላይ ምን ይላል? እንደነሱ አትሁን። ማሳይህ ነገር የሚረባ ነገር ነው እና እሱን ተከተል። እኔ እንዳስገድድ ወይም ሌላ ነገር ዲስፕሊን የማደርግብህ ነገር እንዳደርግብህ አታድርገኝ። እንደነሱ አትሁን። እንደምን? እንደ ፈረስና እንደ በቅሎ። አይገርማችሁም? ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለግሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁን። ልብ ስላለን እንደ ፈረስና እንደ በቅሎ አንሆንም። ልብ ምን ማለት ነው? የእግዚአብሔርን ቃል አውቀን እግዚአብሔር መንገዱ ሲያሳየን፣ በመንገዱ ማለት ይኸው ቃሉ ማለት ነው። በመንገዱ ስንሄድ ወደዚህ ሂዱ ሲለን እንሄዳለን እንጂ እንዲያስገድደን እንዳስገድዳቸው አታድርጉኝ ይላል። ክብር ለእግዚአብሔር ይሁን። ቁጥር ዘጠኝ ደግሞ ይላል ወደ አንተ ቁጥር አስር በኃጢአተኛ ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመነው ግን ምሕረት ይከበዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባችሁም የቀና ሁላችሁ እልል በሉ። አይጣፍጥም? ደስ አይልም? ብቻ ሳይሆን አይጣፍጥም? መጨረሻውን ሁለት ቁጥር ላንብብ። በኃጢአተኛ ብዙ መቅሰፍት አለ፣ በእግዚአብሔር የሚታመነው ግን ምሕረት ይከበዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባችሁም የቀና ሁላችሁ እልል በሉ። ክብር ለእግዚአብሔር ይሁን፣ አሜን። ዛሬ ከእናንተ ጋር ልከፋፈል ያሰብኩትን መልእክት ስለ ዲፕሬሽን ነው። አንድ መጽሐፍ ሬኮመንድ አደርጋለሁ፣ ግን ይህን መጽሐፍ ትንሽ ቴዎሎጂካሊ በጣም ዲፕ ነው። እንደዚህ አንብባችሁት በአንድ ሲቲንግ አንብቤ ጨርሰዋለሁ የምትሉት መጽሐፍ አይደለም። በጣም ዲፕ ነው። በተለይ ወጣቶች፣ እናንተ ነው ኢንካሬጅ ማድረጋችሁ። በተለይ በተለይ ወጣቶች አካባቢ የምታገለግሉ ሌሎችን ለመርዳት ሞክሩ ሰዎች ብታነቦት በጣም ቆንጆ ነው። ስፕሪቹዋል ዲፕሬሽን ኢት ኮዝስ ኤንድ ኪውር የሚል ነው። በጣም የሚያስደንቅ ነው። የዚህ ሰውዬ ታሪክ ኦንላይን ላይ ማንበብ ትችላላችሁ። ሲጀምር መንፈሳዊ አልነበረም፣ የሜዲካል ዶክተር ነበረ። ከዛ ሌትሊ ነው እግዚአብሔር የጠራው እና የሚያስደንቅ አገልግሎት አገልግሎ ነው በ1981 አካባቢ የሞተው እና
በጣም ደስ የሚል መጽሐፍ ነው ብቻ የጻፈው እና እዚህ ላይ ፓርቲኩላርሊ ዶክተር ጆንስ ፋይት የሚያደርገው ዲፕሬሽን አክቹዋሊ ከስፕሪቹዋል ነው ብሎ ነው ፋይት የሚያደርገው እና በጣም ደስ ይለኛል ነጥቦቹ። 100% አግሪ አላረግም፣ ግን አግሪ ማላረግበትን ዛሬ እናገራለሁ። ግን አይ ቲንክ እሱም 100% አግሪ ማድረገው ይመስለኛል፣ ምክንያቱም እሱም ያው ሜዲካል ዶክተርም ስለሆነ ያንን ጨምሮ ይናገራል። ግን ሞር ስፕሪቹዋል ነው ዲፕሬሽን፣ ሞር ኦፍ ስፕሪቹዋል ነው ብሎ አርጊው የሚያደርግበት በጣም ብዙ ኤቪደንስ ያለበት ብዙ ያደረገው ነገሮች ከእግዚአብሔር ቃል እያሳየ ነው የሚጽፈውና ብታነቡት ቆንጆ ነው። ስለ ዲፕሬሽን መናገር በጣም ኢምፖርታንት ነው። ያው ሁልጊዜ እንደምነግራችሁ ኤቭሪ ይር በዚህ አካባቢ ስለ ዲፕሬሽን አወራለሁ፣ ምክንያቱም አየር ሊቀየር ነው። አስተውላችሁ ከሆነ አደለ፣ በዌስት ለምንኖር ሳምሩም ዊንተሩም በጣም ጠንካራ ነው እና ዊንተር ሲመጣ አንዳንድ ሰው ያው ዲፕሬሽን በጣም ይጎዳል። ያው እንደምታውቁት በኮሮና ምክንያት ኮቪድ ላክዳውን ሲደረግ በጣም ብዙ ሰው ነው በመከራ ያለፈው። ግን አሁን የዛም ኢፌክት አሁን ሞር አለ፣ ምክንያቱም ብዙ ሰዎች ስራቸውን አጥተዋል፣ ብዙ ሪሌሽንሺፖች ተፈራርሰዋል እና በዛ ምክንያት ዲፕሬሽን ያንን ደግሞ ስለሚከተል ዲፕሬሽን በጣም ኮመን የሚሆንበት ሲዝን ነው እና ስለዚህ ሁልጊዜ በየአመቱ ላረግ እንደምጥረው ዛሬ መጥቻለሁ። ደግሜ የማቀርበው ትምህርት ይመስለኛል በዚሁ አመት፣ ምክንያቱም አሁን ትንሽ ቁጥሩ እየበዛ ያለበት ሁኔታ ነው። እኔም ጋር ካውንስሊንግ ከሚጠይቁ ኦልሞስት 50% ዲፕሬሽን ችግር ያለበት ጉዳይ ነው እና ሌሎቻችሁን ኢንካሬጅ ለማድረግ ነው ዛሬ የመጣሁት። ዲፕሬሽን የኢሞሽን እንግዲህ አይዶን ነው በእንትን በአማርኛ ድብት ነው መሰለኝ ያሉት እና አላውቅም፣ ግን ዲፕሬሽን ነው እንግዲህ በእንግሊዝኛ አይ ቲንክ ነው። አዎ። እና በትዳር ላይ በፋሚሊ ላይ በኤኒ ጥሩ ሪሌሽንሽፕ ያለው ሰው እሱን ሁሉ ኮስት ሊያደርግበት ይችላል ዲፕሬሽንን ቴኬር ካላደረገ ሰው። ትዳር ይበታተናል ወገኖቼ፣ በደንብ አዳምጡኝ። በተለይ ወጣት የሆናችሁ ትንንሽ ልጆች ያላችሁ በደንብ አዳምጡኝ። እናንተን በጣም ነው የምወዳችሁ፣ ሁላችሁን ነው የምወዳችሁ፣ ግን የነገውን ትውልድ የያዛችሁ በደንብ አዳምጡኝ። እናንተን እያሰብኩ ነው የመጣሁት እና በዚህ ሁኔታ ውስጥ ያላችሁ በደንብ ብታዳምጡኝ በጣም ደስ ይለኛል። ልጅ ወልዳችሁ ህጻናት ልጆች ከነሱ ጋር ስትሮጡ አንዳንድ ነገር ግርግር ሌሌባ ይመቻል ይላል አይደል ተረቱ። ሰይጣን እንዲህ አይነት ግርግሩ ላይ ብዙ ነገር የሚሰርቀው ነገር አለ እና በተለይ የጸሎት ህይወታችን፣ የቃል ህይወታችንን፣ በቃ መንፈሳዊ ህይወታችንን፣ በዛ ላይ ደግሞ በሻዳውኑ ሰው ቤተክርስቲያን መሄድ አቁሞ ከቤት ነው እና ይሄ እንዴት ነው? ስጋችንም ወዶታል አይደል? ይሄ ቤታችን ቁጭ ብለን ጋዋናችንን ለብሰን ብጃማችንን አድርገን ምንጠጣውን ነገር ይዘን ቁርሳችንን ይዘን ቸርች እየተካፈልን ነው ሀሌሉያ ምናምን ማለት ወገኖች በጣም አደገኛ ነው። በደንብ አዳምጡኝ። ምክንያቱም እኛ ለቨርቹዋል አልተፈጠርንም። ክብር ለስሙ ይሁን ለዘላለም። በክርስቶስ የተወለድን የክርስቶስ አካል ነን። አካል ደግሞ አንድ ላይ ሆኖ ነው የሚጠቃቀመው። ኦኬ። ስለዚህ ቸርች መሄድ አስፈላጊ ብቻ ሳይሆን በጣም ክሪቲካል ነው። ሜንታል ኢሞሽናል ኤልመንትስ ደግሞ ላይክ እንደ ዲፕሬሽን ኤንግዛይቲ ብዙ ጊዜ ኮመንሊ የሚታየው በሴቶች ነው። በወንዶችም አለ ባይ ዘ ዌይ፣ በወንድም ይታያል፣ ግን ሜንሊ በሴት ልጅ ይታያል። ምክንያቱም ይመስለኝ አይዶን ነው፣ አንዳንድ ነገሮቹ ገና ሳይንስም አልደረሰበትም። ስለዚህ ሳይንስ ላይ ሪሰርች ላይ ያላችሁ ሰዎች ይሄኔ ለምናገረው ነገር ይሰቅቃችሁ ይሆናል። ኧረ ገና እሱ ገና ሪሰርች ላይ ነው ትሉ ይሆናል። የስ እንዲህ አይነትም ኢሞሽናል ሜንታል ኤልመንትስ በጣም ሪሰርች ላይ ያለ ገና ሳይንስ ብዙ ነገር እንደ ባህር ቀስፎ ያልጨረሰው ነገር አለ እና እዛ ላይ ነው የምናገረው። እንግዲህ አስቡት፣ በጣም ጥቃቅን እውቀት ናት። እና ብዙ ጊዜ የሚታየው በሴቶች ነው። እና እኔ እንደሚመስለኝ ያው እኛ ሴቶች በሆርሞን ነው ህይወታችን የሚያልፈው አይደለም። ፔሬድ አለ 28 ቀን እሱ ይሄዳል፣ ከዛ ይመጣል። በዛ ውስጥ ከፍታ ዝቅታል። እና ለሴት ልጅ በተለይ በጣም ኮመንሊ የሚታይ ነው። አሁን ምሳሌ ፖስት ፓርተም ዲፕሬሽን በአሜሪካን እንትን እንኳን በአንድ ስታዲ ላይ እንዴት ምን አየሁኝ ወደ 72%
ሴቶች ይጠቃሉ በፖስትፓርተም ዲፕሬሽን። ፖስትፓርተም ዲፕሬሽን ማለት ሴት ልጅ ከወለደች በኋላ በተለይ የመጀመሪያ ልጇን ሁለተኛ ልጇን ስትወልድ የህይወቷ ላይክ ድራስቲክ የሆነ ቼንጁ እንዴት ነው? ድሮ እንደ ልቧ ትወጣ የነበረው አሁን አትወጣም። በዛ ላይ ደግሞ አንድ ሁለት ሰዓት እዚህ ጋር አገልግዬ አይደለም 24 ሰዓት ነው ለልጅ። ማጥባትም ከወሰነች ቤት ከተቀመጠች ደግሞ ያ ቴንደንሲ በጣም ይበዛል። ግን ቤት መቀመጥ ደ በስት ነገር ነው ልጆቻችን ለማሳደግ ወገኖቼ። ግን ሰፖርት ያስፈልገናል የሚረዳን። ስለዚህ ነገር እውቀት መኖሩ ጥሩ ነው፣ ፋይት እንድናደርግ ይረዳናል። ግን ፖስትፓርተም ዲፕሬሽን ፍርሃት ስራ መግባት ጥሩ ነው ብዬ አላምንም። እግዚአብሔር ይባረካችሁ። ባለን ይበቃናል የምትሉ ትልቅ ቤት ገዝቼ ትልቅ መኪና ገዝቼ ከዛ እኔም ባሌም እንስራ አፈረን ጋጥ ልጆቻችንም ዴኬር ይደጉ፣ እሱ የእግዚአብሔር መንገድ ነው ብዬ አላስብም። ስለዚህ በትንሹ ይሄ ይበቃናል በሚል ልጆቻችሁን ቤት ብታሳድጉ፣ ዴኬር ባይንከራተቱ መክራለሁኝ። እና ለሴት ልጅ በጣም ኮመን ነው ኢሞሽናል ኤልመንትስ። እንዲያውም እግዚአብሔር ቃል ሲናገር እንዲሁም እናንተ ባሎች ሆይ፣ የሚገርማችሁ ነገር ያ ብዙ ጊዜ ተናግር ያለው መጽሐፍ ቅዱስ ማንበብ ማጥናት ከጀመርኩ በኋላ ኤርሊ ኦን ምንን ጠላው መሰላችሁ? አንደኛ ጢሞቴዎስ ምዕራፍ 2ን፣ አንደኛ ጴጥሮስ ምዕራፍ 3ን፣ አንደኛ ቆሮንቶስ ምዕራፍ 11ን፣ ምክንያቱም አልተረዳሁት እና በጣም ሴት ልጅን የሚያንቋሽሽ ስለመሰለኝ መጽሐፍ ቅዱስን ወድጀዋለሁ፣ ግን ሴት ጋር ሲደርስ ዘላለሁ። በቃ ይሄኔን አይወክልም እያልኩኝ። ክብር ለስሙ ይሁን ለዘላለም። ከእግዚአብሔር ቃል እኮ ምንም ነገር የሚቀር የለም። ሁሉም ጣፋጭ ነው፣ ሁሉም ትክክል ነው፣ ካልገባን ነው እንጂ። እና አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችኋቸው ኑሩ። ምን ስለሆኑ? ደካማ ፍጥረት። ፍጥረት ማለት እግዚአብሔር የሰራው ማለት ነው። እግዚአብሔር የሰራው ደግሞ አላማ አለው፣ ፐርፐዝ አለው። እግዚአብሔር ደከም አድርጎ የሰራት ሴት ልጅን አንደኛ ሜንሊ ለወንድ ልጅ እንድትመች ነው። ወንድ አድርጎ ቢሰራት አስቡት፣ ሁለት ሊደሮች አይሆንም። ኦኬ። ስለ ሌላው ደግሞ ትልቁ አጀንዳ ለትውልድ እንዲቀጥል ነው። ኦኬ። ሌላ ጊዜ እናገረዋለሁ፣ ግን በዚሁ ልጨርስ እና ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችኋቸው ኑሩ። ኢሞሽናሊ ብዙ ጊዜ እንትን ስላላት እሱን በመረዳት እንዲያውም ይቀጥልና ጸሎታችሁ እንዳይከለከል አብረውም ደግሞ የህይወት ጸጋ እንዲወርሱ አድርጋችሁ አክብሯቸው ይላልና ይህንም በተለይ ላገባችሁ ወጣት ባሎች አደራምላችሁ። ይቺ ቆንጆዋ ሚስትህ፣ አንተ በብዙ መንገድ ደስ የምታሰኝ ሚስትህ ኢሞሽናሊ ልትታገል ትችላለች። ልጅ ስትወልድ ስትራግል ልታረግ ትችላለች። ኢቨን ይሄ ምንድን ነው ዌድ ሌት ዳውን ነው መሰለኝ የሚባለው። ይሄ ከሃኒሙን ራይት አፍተር ሃኒሙን የሚመጣም ዳውን የሚያደርግ ነገር አለ። በእሱ ላይ ሚስት በጣም ልትጠቃ ትችላለች። እና እግዚአብሔር ቃል ሚላል በማስተዋል አብራችኋቸው ኖሩ። እንዲያውም የግሪክ ቋንቋ የሚለው ከፍ ባለ እውቀት አብራቸዋቸው ኑሩ። ስሜቷ እንዲህ ሆኗል ብለህ አንተም ከስሜቷ ጋር መሯሯጥ አቁመህ በማስተዋል አብረሃት ኑር ይላል። ዲፕሬሽን ባይ ዘ ዌይ ብዙ ጊዜ ከፊር እና ኤንግዛይቲ ጋር ይመጣል። ፊር እና ኤንግዛይቲ አንድ አይነት አይደሉም። ብዙ ሰው ግን ይጠቀመዋል፣ ላይክ እንደ አንድ ቃል ሊጠቀመው ይችላል፣ ግን አይደሉም፣ አንድ ቃል አይደሉም። ፊር ማለት አሁን ለምሳሌ እዚህ ቁጭ ብለን አንበሳ በዚህ ጋር ያልፋል ቢባልና አንበሳውን ብናየው ያው ፈርተን ተነስተን እንሸሸጋለን ምናምን። እንዲያውም እግዚአብሔር የሰጠን ናቹራል የሆነ ሪያክሽናችን ነው ዊች ኢዝ ጉድ። ኤንግዛይቲ ግን ይገርማቸዋል። ምንድን ነው? አንበሳ ሳይኖር አንበሳ አለ እያሉ ማሰብ መጨነቅ ነው። ላይክ ነገን አናውቀውም። ነገ እንደዚህ ቢሆን፣ ልጆቼ እንደዚህ ቢሆኑ፣ ትዳሬ እንደዚህ ቢሆን፣ ባሌ እንዲህ ቢያደርግ፣ እኔ እንዲህ ባሌ ጥሎኝ ቢጠፋ፣ ምንም የሌለ ትንሽ ግራውንድለስ የሆነ ማለት ነው። ገባችሁ? እና እንዲህ ሲወራ ትንሽ ቀልድ ይመስላል እንጂ ቬሪ ቬሪ ሲሪየስ ነገር ነው። በዚህ የምትጠቁ በተለይ በጣም ብታዳምጡኝ ደስ ይለኛል። ፍርሃቱን ለሰው ማስረዳት በጣም ይከብዳል። ምክንያቱም የሚሰማው ሰው እንዲህ ይሄ ነገር እንዴት ነው የሚያስፈራው ነገር የሚል ነገርም ሊኖረው ይችላል። ያ ሰው ግን ያውቀዋል። በተለይ ዛሬ ጠዋት ሳስብ ነበር እንደኛ ከድሃ ከምስኪን ሀገር የሚመጣ ሰው ናቹራሊ ለዚህ ነገር እንዴት ፕሪዲስፖዝድ እንደሆነ መገመትና ማወቅ በጣም ቀላል ነው። ምክንያቱም እውቀት ካላቸው ህብረተሰብ፣ የልጅን ሳይኮሎጂ ካወቀ ህብረተሰብ አይደለም የመጣ ነው እና
በልጅነት የሚገጥመን ብዙ ነገር ለዚህ ነገር ፕሪዲስፖዝ ያደርገናል እና እንደሱ አይነት ፕሮብሌም ሊኖር ይችላል። አሁን ምሳሌ ይሄ ፍርሃት ያልኳችሁ ፊየር ሳይሆን ኤንግዛይቲ ምን አይነት ነገር አለው በሁለት መንገድ ልናየው እንችላለን። አንደኛው ይህን ኢሞሽን የሚቆጣጠረው ፓርት አሜግዳላ የሚባለው በአይምሯችን ያለው ስለሱ ዶንት ወሪ አባውት ኢት አንጎላችን ውስጥ ያለው አንዳንድ ጊዜ ከመስራቱ የተነሳ ዲስፋንክሽን ይሆናል። ኦኬ፣ በዛ ምክንያት 24 ሰዓት ሙሉ የሰው አይምሮ አዌክ ይሆንና ፊር በቃል ሁሉ ጊዜ ለመሸሽ፣ ሁሉ ጊዜ ለማምለጥ፣ ሁሉ ጊዜ ልብ ይመታል፣ ሁሉ ጊዜ ደምና ፓኒክ አታክ ምናምን ሊኖር ይችላል። ግን ያለ ፓኒክ አታክ እንኳን ኤግዛይቲ ሊኖር ይችላል እና ዲስፋንክሽናልም ከመሆንም የተነሳ ልብ ለሚያስፈራ ነገር ሁሉ ጊዜ በሚያስፈራ ሁኔታ በጣም ስትረስፉል በሚያስፈራ በሚያስደነግጥ ሁኔታ አንድ ሰው ሲኖር አሜግዳላ እንትን ማለት ይጀምራል፣ ዲስፋንክሽናል መሆን ይጀምራል። ስለዚህ 24 ሰዓት ይረጫል፣ ላይክ ዴር ኢስ ዴንጀር የሚል ሆርሞን የሚሰጠንን ፊሊንግ ይረጫል ማለት ነው። አንዳንድ ጊዜ ደግሞ ያው ዲፕሊሴት ያደርጋል ሆርሞኖቻችን። ምን አይነት ሆርሞኖች? ደህና ነኝ፣ ህይወት ቆንጆ ነው እንድንል የሚያደርጉን ፍሬንድሊ ተብለው የሚታወቁ ሆርሞኖቻችን በማያስፈልግ በሌለ ፍርሃት ውስጥ ተረጭተው እኛን ለማረጋጋት ከዛ ግን ዲፕሊሴት ያደርጋሉ። ያው ሳይንስ ላይ እንደሚገመተው ቅድም እንደነገርኳችሁ ብዙ ስታዲ ገና አለ፣ ገና እየተደረገ ስለሆነ ብዙ ገና እውቀት አለ። እስካሁን ግን አንዳንድ ሰዎች ይስማማሉ በዚህ፣ አንዳንድ ሰዎች ደግሞ ብዙ አርቲክሎች ይጽፋሉ ይህን አጌንስት በመሆን እና እኔም እንደ ሳይንስ ተማሪ በብዙ ሪሰርቾችን ስላየሁኝ ስላነበብኩኝ ይህን ነገር ሎጂካል ሆኖ አየዋለሁ እና ዲፕሊሴት ያደርጋል። ላይክ እንደ ሰራቶኒን ዶፓሚን የሚባሉት በጣም ይጠቅሙን ሆርሞኖቻችን ዲፕሊሴት ያደርጋሉ። ከዛ ያ ሰው በቃ ሁልጊዜ በፍርሃት ነው የሚኖረው። ኦኬ፣ እግዚአብሔር ቃል አሁን አንበሳ ስል በልብ የምንመጣ መሰላችሁ? ሁለት ቨርሶች መጡ ማለት ይህን መልእክት ሳዘጋጅ እና የእግዚአብሔር ቃል ምን ይላል? ምሳሌ 22:13 እና ምሳሌ 26:13። ምሳሌ 22:13 እንዲህ ይላል፣ ታካች ሰው አንበሳ በሜዳ ነው፣ በመንገዱም ላይም እሞታለሁ ይላል። አስቡት፣ መንገዱን እንኳ አላየውም። አንበሳ በሜዳ ነው፣ በመንገዱም ላይ እሞታለሁ። ያላየውን አንበሳ ማለት ነው። ታካች ስለሆነ እና ፍርሃት ከሚያደርገው ነገር ያታክታል። ምክንያቱም በኋላ ሞር እናገረዋለሁ። ምንድን ነው እምነታችን አተን ነው። ባለማመን ውስጥ በጣም የሚገባበት ፒሪየድ ነው ይሄ። ዲፕሬሽን ነገር ውስጥ ሰው ሲገባ እምነቱ በጣም አፌክትድ ሆኗል። አለማመን ውስጥ ነው ያለው። የአለማመን ደግሞ ያታክታል። ኦኬ፣ ስለዚህ ታካች ሰው አንበሳ በሜዳ ነው፣ በመንገዱ ላይም እሞታለሁ ይላል። ስለዚህ ምን ያደርጋል? ምንም ነገር አያደርግም፣ ተደብቆ ይንቀጠቀጣል። ገባቸው አደለ? ፍርሃት በጣም እጅና እግር የሚያስር ከብዙ ነገር የሚጠብቀን ልናደርገው የምናስበውን ብዙ ነገሮችን እንትን የሚልብን ነገር ነው። ፍርሃት አደገኛ ነው። ምሳሌ 26:13 ደግሞ ታካች ሰው አንበሳ በመንገድ አለ፣ አንበሳ በጎዳና አለ ይላል። የሌለውን አንበሳ ማለት ነው። ብዙ ጊዜ አንበሳ በሰው በሚኖርበት እንደዚህ ጎዳና ባለበት አይኖርም። ግን ይሄ ሰው ታካች ነው እና አንበሳው በመንገድ አለ፣ አንበሳ በጎዳና አለ ይላል። እና እንደዚህ አይነት ነገሮች ሊኖሩ ይችላሉ። ግን እንዲህ አይነት ችግር ያለበት ሰው ምንም ነገር መረዳት የሌለው ሰው ጋር ሄዶ መነጋገሩ በጣም ዲስካሬጅ ያደርጋል። ምክንያቱም ያ የሚሰማው ሰው ይሄ ነገር አጋንንት ነው፣ ከአጋንንት ነው የመጣው በሚል ሪያክት ካደረገ ይሄ ሰው ደግሞ እሺ አጋንንት ካለብኝ ይውጣልኝ። ገባቸው አደለ? በተለይ ኢትዮጵያ ሲሄድ አንዳንድ ደስ የማይሉ ነገሮች ገጥሞኝ በጣም አዝኛለሁ። ላይክ እንዲህ አይነት ሰዎች አጋንንት የሚያወጡ ሰዎች ጋር እንውሰዳቸው ተብሎ ይባስ ሁኔታቸው በሚያሳዝን ሁኔታ ወርስ እንዲሆን የተደረገበት ሁኔታዎችን አይቼ በጣም ልቤ ተሰብረዋል። እና እንደሱ ጥሩ አይደለም። ግን አንድ ነገር ልናገር የምፈልገው ዲፕሬሽን እና መንፈሳዊነት አክቹዋሊ ሪሌሽንሽፓቸው ፓራራል ነው። ላይክ እንደዚህ ነው አብረው የሚሄዱት ማለት ነው። ያምን ማለት ነው ይሄ አፌክትድ ሲሆን ይሄኛውም አፌክትድ ይሆናል። ገባቸው አይደል? ስለዚህ አንዳንድ ሰው መንፈሳዊ ነው፣ ይጸልያል፣ መጽሐፍ ቅዱስ ያነባል፣ በእግዚአብሔር መንግስት ውስጥ በቃ ይኖ እግዚአብሔር ኪንግደም እንዲቀጥል ይሰራል።
ግን ደግሞ በመሃል ያው ኔግሊጀንስ ይፈጠራል። ላይክ እግዚአብሔርን ቃል ችላ ማለት፣ በኃጢአት ውስጥ መግባት፣ ዓለም ውስጥ መግባት ምናምን እና እንዲህ አይነት ድብልቅልቆች ሲኖሩ በመሃል የሚሰረቀው እምነት ነው። ምክንያቱም እምነት ከየት ነው የሚመጣው? ከእግዚአብሔር ቃል ነው። እግዚአብሔርን ቃል በማዳመጥ ነው። ክብር ለስሙ ይሁን ለዘላለም አሜን። ሮሜ ምዕራፍ 10 ቁጥር 17 ላይ እንደሚል እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ገባችሁ? ከዛ ያ ሰው ከዛ በራቀ ቁጥር፣ መንፈሳዊ ህብረት በራቀ ቁጥር፣ ኢንካሬጅ የሚደረግበት ነገር ሳያውቀው ገባችሁ፣ የተለያየ ነገር አንዳንድ ሰው ለምሳሌ ልጆች ወልጄ ቢዚ ሆንኩ ገባችሁ። ዳትስ ቬሪ ካመን ኮመን በቃ እንዴት መዝሙር ሰማለሁ፣ ግን ልጆቼን ፒክኒክ ስወስዳቸው መዝሙር እየሰማው ነው የሚሄደው። መዝሙር ጥሩ ነው ወገኖቼ፣ መዝሙር ግን በትክክል ካያችሁት ጸሎት ሳይኖር፣ እግዚአብሔርን ቃል ማጥናት ሳይኖር መዝሙር ማለት ኢንተርቴንመንት ነው፣ አምልኮም አይሆንም። ገባችሁ አይደል? ምክንያቱም ከእምነት ጋር ሲሄድ ነው መዝሙር ደስ የሚለው። እምነት ደግሞ በመዝሙር በማዳመጥ አይመጣም። በዚህ ነው ኮንቪክሽን አለ ብዙ። እግዚአብሔር ቃል ክብር ለስሙ ይሁን ለዘላለም። ዕብራውያን 4:12 ላይ እንደሚለው የእግዚአብሔር ቃል ሕያው ነው ይላል፣ የሚሰራም ሁለት አፍ ካለው ይልቅ የተሳለ ነው ይላል፣ ነፍስና ጅማትንም እስኪለይ ድረስ ይወጋል ይላል። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሀሳብ ይመረምራል። ክብር ለስሙ ይሁን ለዘላለም። ራሳችንን ለቃሉ በሰጠን ቁጥር፣ ቃሉን ልናጠና ቁጭ ባለን ቁጥር ይህን ሁሉ ነገር ይሰራል። ማ ሕያው የሆነው ቃሉ። ክብር ለስሙ ይሁን። ስለዚህ ከዚህ ነገር ስንጎድል ባለማመን ውስጥ ይገባል ሰው እና ኮንፊዥን ውስጥ ይገባል። እና የስ ይህን መጽሐፍ ብታነቡት በጣም ታዩታላችሁ እንዴት ሪላይት እንደሚያደርግ። ይሄ በጣም ኤጁኬትድ የሆነ ሰው ነው፣ የሚናገረውን ያውቀዋል። ግን ቅድም እንዳልኳችሁ ስፕሪቹዋል ዲፕሬሽን የሚለው የዶክተር ጆንስ መጽሐፍ ትንሽ ጠለቅ ያለ ነው፣ እንዲህ በቀላሉ የሚነበብ አይደለም። ግን ታዩታላችሁ ምን ያህል መንፈሳዊ ህይወታችንና መንታል ጤንነታችን እንዴት እንደሚገናኙ። ገባችሁ? የአእምሯችን ጤንነት፣ የስሜታችን ጤንነትና የመንፈሳዊ ህይወታችን። ኦኬ፣ በተለይ ብዙ ጊዜ እንዲህ አይነት ነገሮች ኮመንሊ በእኛ ላይ እንትን የሚለው የሆነ ሚድል ግራውንድ ስንፈልግ ማለት ነው። ለምሳሌ በዓለምም ነኝ መጠጡንም ሴቱንም ወንዱንም ወደ ሌላ መሄድ፣ እንደገና ደግሞ ቤተክርስቲያን ብቅ ብሎ ተዝናንቶ መሄድ፣ እንደሱ ህይወት የለም። እንደሱ መሞከር በጣም ጥሩ አይደለም። ልክ በተረት እንደሚባለው በእኛ ሀገር ሁለት ሀገር ሁለት እግር አለኝ ብሎ ሰው በሁለት ዛፍ ላይ አይወጣም አይደል? ሉጣ ቢል ይሰነጠቃል። እና እንደዛ ነው። እና ባይ ዘ ወይ እዚህ ላይ ልናገርና ላልፍ የምፈልገው ምንድን ነው፣ ሾርት ተርም ብሉስ ማለት ይሄ እንዴት ነው፣ አንዳንድ ጊዜ ዳውን የምንሆንበት ጊዜ አለ አይደል? በቃ ፀሐይ ወጥቶ ለእኛ ፀሐይ አይወጣም፣ ጭልም ያለ በቃ ሁሉ ነገር በቃ እንደሱ። ፓርት ኦፍ ዲስ ላይፍ ነው ወገኖች። እሱን ዲፕሬሽን ነው ምናምን ብለን መፍራት የለብንም፣ መደንገጥም የለብንም። ፓርት ኦፍ ዲስ ላይፍ ነው። ኦኬ፣ ማለት ሾርት ተርም ማለት አሁን ሳይ ለአንድ ሳምንት ምናምን እንደዚህ ፊል ማድረግ፣ አልፎ አልፎ አንዳንድ ቀን እንደዚህ ፊል ማድረግ ፓርት ኦፍ ዲስ ላይፍ ነው። የወደቀ ዓለም ውስጥ ነው፣ እንደገና በኃጢአት ተመትቶ የወደቀ ሰውነት ውስጥ ነው ያለ ነው። ስለዚህ ፓርት ኦፍ ዲስ ላይፍ ነው። ግን ዲፕሬሽን እንደዚህ የሚቆይ ነው። ላይክ አሁን ለምሳሌ ከስድስት ሳምንት በላይ ከቆየ ለምሳሌ በፖስት ፓርተም ዲፕሬሽን ላይ ዳያግኖስ ይደረጋል፣ ዲፕሬሽን ተደርጎ እና እሱ ማየት ጥሩ ነው። እንደዚህ ዲፕሬሽን ነገር ደግሞ በእኛ አካባቢ በእኛ በአበሻ ኮሚኒቲ ለምንድን ነው ታቡ የሆነው? ምክንያቱም እውቀት ስለሌለን ነው። ኦኬ፣ ብዙ ጊዜ ሰዎች ሳይካትሪስት ማየት ያበደ ሰው ነው የሚሄደው ብለው ያስባሉ። እውቀት ስለሌለን ማለት ነው። ገባችሁ? እና መጸለይ ይሻላቸዋል፣ ወይም ሄደው ፓስተር እንትና ወይም ፕሮፌት እንትና ይጸልይልኝ ነገር የሚለው ቴንደንሲ ይሻላቸዋል፣ ሳይካትሪስት ጋር ሊሄድ ከሚሉ። እንደገና ደግሞ ሰክሰስፉል የሆነ ትሪትመንትም አይገኝም። ሰክሰስፉል ትሪትመንት አለመገኘቱ ለምንድነው መሰላችሁ? አሁን አንዳንድ ጊዜ ሰዎች አዲክትድ በሆነስ ለመድኃኒቱ ብለው ይፈራሉ። ገባችሁ አይደል? የአንታይዲፕረሳንት መድኃኒት ወስጄ እነዚህ የፍርሃት መድኃኒቶች ወስጄ አዲክትድ በሆነስ? የስ አንታይ አንግዛይቲ ሜዲኬሽንስ አዲክቲቭ ናቸው።
ምክንያቱም ያስተኛሉ እነሱ የፔን የእንቅልፍ ምናምን አዲክቲቭ ናቸው። የዲፕሬሽን መድኃኒቶች ግን አዲክቲቭ አይደሉም በተፈጥሯቸው። ኦኬ አንዳንድ ቦታ ላይ ደግሞ በጣም በሚያሳዝን ሁኔታ ባካችሁ ያገባችሁ ወጣቶች ብትሰሙኝ በጣም ደስ ይለኛል። ባላይ ረዳም ለምሳሌ ሚስት እንደሱ ስትሆን በቃ ሳይካትሪስት ጋር ትሄድ ሲባል ባልየው በቃ ምን ያህል በቃ እብድ ናት ሚስቴ ገባቸው አይደል? እና ከዛ በኋላ የምትናገረውን ነገር ሲሪየስሊ መውሰድ አይችልም። ጀስት ቢኮዝ ሺ ኢዝ ዲፕረስድ በቃ አይምሯ አይ ቤተሰቧም እኮ እናቷም እህቷም ምናምን ይልና፣ በተለይ ካውንስሊንግ ላይ እንደሱ በጣም ከባድ ነገር ነው ወገኖቼ። እንደሱ እውቀት ሲያንስን የምንናገረው ነገር በሙሉ ሀርትፉል ነው በጣም። እና በዛ ምክንያት ሚስት ተደብቃ ከባሏ ሸሽጋ ትሪትመንትን ትፈልጋለች which is very very sad ምክንያቱም ባሏ በጣም ሊረዳት የሚችልበት ሁኔታ ነው። እና ያንን ማወቅ ጥሩ ነው። እንደገና ደግሞ አንዳንድ ሰዎች ራሳቸው ዶሱን ሊለዋውጡት ይሞክራሉ። አንዳንዶቹ ደግሞ የማይሰበር መድኃኒት ይሰብራሉ። በደንብ አዳምጡኝ ፕሊስ ወገኖች። አንዳንድ መድኃኒቶች መሰበር የለባቸውም። አንዳንድ መድኃኒቶች እንዲሰበሩም ተደርገው ተሰርተዋል። ግማሹን ውሰድ ምናምን ይባላል። አንዳንድ መድኃኒቶች ግን መሰበር የለባቸውም። በተለይ እዚህ መድኃኒቱ መካከል መስመር የሌላቸው ምናምን መድኃኒቶች ወገኖቼ አትስበሩት እንደማለት እዩት። ኦኬ። እና ባካችሁን ሐኪም ካላችሁ ውጪ እናንተ ይሄን ነገር ግን ባሳንሰው ይሻላል እና ግማሽ ልውሰድ ብሎ እሱ አደገኛ ነገር ነው። እንደገና ሌላ ደግሞ ብዙ ጊዜ ትሪትመንት በአበሻ ኮሚኒቲ በቂ ደህንነት የማይገኘው በዚህ ሁኔታ ለምንድን ነው? ሰፖርት ሲስተም የለም። ገባችሁ አይደል? ቅድም እንዳልኳቸው አሁን ምሳሌ ባል ሚስቱን በቃ እሷም እናቷም እኮ እብድ ናቸው፣ እናቷም እንደዚህ ናቸው፣ እህቷም እንደዚህ ናቸው ናሚልና በቃ ሚስቴም እብድ ናት ብሎ በቃ ሪጀክት ስለሚያረጋት ሀሳቧንም ሪጀክት ያረጋል፣ የምትለውን ሁሉ ሪጀክት ያውጭ ቬሪ ቬሪ ሳድ። እና ሰፖርት ሲስተም የለም፣ ኦፕንሊ መነጋገር የለም። ሁሉ ሰው በቃ ደብቆ እንደው በባይብል ስታዲ እንኳን አንዷ ከተናገረች በቃ ባይብል ስታዲ ላይ ሀሳብ ስትሰጥ እሷ እኮ አእምሮዋን ያማታል ይባባል። ሰው ይሰቀጥጣል ወገኖች። ይሄ ነገር መቼም ከኛ ሶሳይቲ መቼ እንደሚጠፋ እጓጓለሁ። በቃ በእውቀት ሁላችንም ነው ሁላችንም እውቀት ኖሮን ይሄን ነገር እንደ ሌላው ነገር ቆጥረን ፍሪሊ የምናወራበት ኦፕንሊ የምንነጋገርበት ነገር እስኪሆን በጣም እቀናለሁ። ግን ይህን የምታዳምጡኝ በትህትና ጠይቃለሁ፣ እንደሱ አይነት ነገር ባናረግ ጥሩ ነው ለሰዎች ሰፖርት ሲስተም። ኦኬ። እኛ ደህና ከሆንን አንድ ነገር ሁል ጊዜ አምናለሁ፣ እግዚአብሔር እኔን በባረከኝ ነገር የባረከኝ ምክንያት ለሌላው ጥቅም ዘንድ ነው። ገባቸው አይደለ? እንጂ ዝም ብሎ እግዚአብሔር መስከረም በቃ እንደዚህ ሆና ትኖር ምናምን፣ እሱ የዓለም ነው። በክርስቶስ ያለን ግን አንድ ነገር ስንቀበል እግዚአብሔር ቃል እንደሚለው ማለት ነው ብዙ ከብዙ የተሰጠው ብዙ ይጠበቅበታል አይደለ? ስለዚህ ከብዙ ተቀብለናልና ብዙ ይጠበቅብናል። የተቀበልነው ነገር የሚጠበቅብን ነው ማለት ነው። ገባችሁ አይደል? ስለዚህ ዛሬ ኢሞሽናል ሜንታሊ ጤነኞች ከሆንን ያልሆኑትን ሰዎች ሳፖርት ማድረግ ኢትስ ኦኬ። ያ እንደዚህ አይነት ኮመን እስቲ ያነባለሁ እስቲ ያያለሁ አይዞሽ አይዞህ መባባል ማለት በጣም ትልቅ ሰፖርት ነው ወገኖቼ። እንደገና ደግሞ በጣም ኮመንሊ የማየው በእኛ ኮሚኒቲ ዲናያል ነው። በቃ ኦኬ ነኝ ሰይጣን በዚህ ጋር መጥቶ አታክ አድርጎኝ ነው እንጂ እኔ አም ኦኬ ብሎ መኖሩን ዲናይ ማድረግ ቤተክርስቲያን ሄዶ በቃ በጸሎት ምናምን ምናምን ልሳን እንጸልይ ምናምን ምናምን ተብሎ በቃ ሄዷል። በቃ ካጅው ምናምን ሰይጣን አጋንንት ነው። ቅድም እንደተናገርኩት የአእምሯችን ጤንነት ኢሞሽናል ጤንነትና የስፕሪቹዋል መንፈሳዊ ጤንነታችን በጣም ፓራል ነው፣ ይገናኛሉ ዲሬክትሊ። እና ጠላት አታክ ሊሆን ይችላል። የስ አብሶሉትሊ ኦኬ፣ እንደሱ ሊሆን ይችላል። ግን አንዳንድ ጊዜ ሀንድል አደራረጋችን ጥሩ አይደለም፣ ምክንያቱም ሁሉም ሰው በሰይጣን አታክ ተደርጎ ነው የሚል ተንደንሲ አለ። አታክም ቢሆን ሀንድል የምናደርግበት መንገዱ በጣም ይባስ ለሰይጣን አታክ አሳልፎ የሚሰጠን መንገድ ይሆናል። ገባችሁ? አሁን ምሳሌ ጭንቀት ያለበት ሰው፣ ዲፕሬሽን ያለበት ሰው አምጥታችሁ በልሳን እየጮኋችሁ በኢየሱስ ስም አጋንንት ናውጣ በዚህ ጋር ግባ ብላችሁ ስጮት ይባስ ጭንቀቱ ነው የሚጨምረው እንጂ አይቀልም። ገባችሁ አይደል? እና ቤተክርስቲያን አካባቢ ይህ እውቀት ያስፈልጋል። ገባችሁ አይደል? አጋንንት ደግሞ ስለ ጮህን ስለ ባረቅን ሪያክት የሚያደርግ አይደለም፣ መንፈስ ነው ወገኖች፣ ማወቅ አለብን። እና
እሱም ማሰብ ጥሩ ነው። ሌላ ደግሞ ብዙ ጊዜ ኮመንሊ የማየው በእኛ ኮሚኒቲ ሰልፍ ሜዲኬሽን፣ ሰልፍ ሜዲኬት ሰው ያደርጋል ራሱን። በእኛ ኮሚኒቲ ብቻ አይደለም በሌላም በሰው እንዲህ አይነት ነገር ሄጄ ሳይካትሪስት ፈልጌ እርዳታ ከማገኝ ለምን ራሴ ሜዲኬት አላረግ? ገባቸው አይደል? ጭንቀት አለኝ፣ ፍርሃት አለኝ፣ ጠዋት ስነሳ ድብት ይለኛል፣ ቀኑ በቃ ይደብረኛል፣ ፀሐዩ ምትን በቃ የምወደው ነገር ትናንትና ወደው ነበር፣ ዛሬ ግን አልወደውም። አሁን ለምሳሌ መጽሐፍ ማንበብ የምወድ ከሆነ በቃ ደስ የሚለኝ ነገር መጽሐፍ ማንበብ መጽሐፍ ከሆነ አሁን ጠለዋለው። እንደሱ አይነት ነገር ውስጥ ሰው ሲገባ እርዳታ ከመፈለግ ይልቅ መንፈሳዊ እርዳታም ሜዲካል እርዳታ እኔ ሁለቱንም ነው ሬኮመንድ ማድረገው፣ ግን መጨረሻ ላይ ሀሳቤን ጠቀልለዋለሁ። እና እንደሱ ከመፈለግ ይልቅ ሰልፍ ሜዲኬት ማድረግ ይጀምራሉ። ሰልፍ ሜዲኬት ምን ማለት መስላችሁ? በቃ በራሴው መንገድ ደህና ልሁን። ለምሳሌ ሪሊጂየስ አክቲቪቲን ኤክሰሲቭሊ ማድረግ ገባቸው አይደል? ይሄ ሰውዬ ወይ ይቺ ሴት አይደክማትም እንዲህ የሚባል ላይክ እንደ ሞተር ቤተክርስቲያን ውስጥ እንዲህ አድርግ ያኛውን ማድግ ያኛውን 24 ሰዓት በቃ ቤተክርስቲያኑ ሲከፈት ሺ ኢዝ ዴር። ጥሩ ነው ወገኖች፣ እግዚአብሔር በሱ ጸጋ ከሰጠን በሱ ከጠራን ማገልገል፣ ሰዎችን ማገልገል ትርፍ እንጂ ኪሳራ አይደለም። ግን በዚህ መንገድ አላደለን ኑሯችንን፣ ህይወታችን፣ ራሳችንን ሸሽተን ገባቸው ብቻዬን ከሆንኩ ጭንቀት አለኝ፣ ፍርሃት አለኝ፣ አልችልም ምናምን ብሎ እሱን ለመሸሽ አገለግላለሁ፣ እሱ የእግዚአብሔር አገልግሎት አይደለም። እና ሰልፍ ሜዲኬት የማድረግ አንደኛው መንገድ ነው። ሌላ ደግሞ ኤክሰሲቭሊ ኤክሰርሳይዝ ማድረግ በጣም አደገኛ ነው። እሱ ኤክሰርሳይዝ በጣም የሚጠቅም ነገር ነው። መጽሐፍ ቅዱስም ይናገራል። አንደኛ ጢሞቴዎስ ምዕራፍ 4:8 ላይ ይናገራል ኤክሰርሳይዝ ማድረግ ለሰውነት ለምድራዊ ኑሯችን እንደሚጠቅመን ለዘላለማዊ እንደማይሆን ግን ለምድራዊ ጥቅም እንዳለ ይናገራል። ኤክሰርሳይዝ ጥሩ ነው። እንዲያውም ኤክሰርሳይዝ ማድረግ የሚገርማችሁ ነገር በብዙ ሪሰርቾች ፖዘቲቭ በሆነ መንገድ ታይቷል። ላይክ ኤክሰርሳይዝ የሚያደርግ ሰው ኤክሰርሳይዝ ሲያደርግ ከሰውነቱ ኢንዶርፊንስ ይወጣሉ። እነዚህ ኦፒየትስ በጣም ደስ እንድለን የሚያደርጉ ስትሪት ድራግ ተብሎ ሰዎች ህይወታቸውን እስኪያጡ ድረስ የሚፈልጉት ማለት ናቹራሊ ሰው ኤክሰርሳይዝ በማድረግ እነዛን ኢንዶርፊንስ ከሰውነቱ ውስጥ ሰውነቱ ላይ እንዲለቀቅ ያደርጋሉ። እና ኤክሰርሳይዝ በጣም ቆንጆ ነገር ነው። ግን ኤክሰርሳይዝ ስል ወገኖቼ ጂም ሄዳችሁ 5 ሰዓት 7 ሰዓት እሱ አይደለም። ጂም ሄዳችሁ 1 ሰዓትም አይደለም። እንዲያውም ሪሰርቹ እንደሚያሳየው አንዳንድ ጊዜ 10 ደቂቃ መራመድ፣ ቶሎ ቶሎ መራመድ በቂ ነው ብለው ይናገራሉ። እና በቃ በተቻለ መጠን ኤክሰርሳይዝ ማድረግ አሁን ለምሳሌ ብዙ ጊዜ ድራይቭ አድርጌ አንድ ቦታ ሲሄድ ሩቅ ቦታ አቆመዋለሁ። ምክንያቱም እንድራመድ ገባቸው አይደል? ያችን መራመድ ያችን ኦፖርቹኒቲ ጠቀምባታለሁ እንድራመድ። እንደሱ ማድረግ እንደገና ደግሞ ሌላ ሰልፍ ሜዲኬት ማድረግ ማለት ደግሞ ኢንተርቴንመንት፣ ሰው በቃ ኤቭሪ ታይም ፓርቲ እኛ ቤት ይሁን ወይ እናንተ ቤት ይሁን የት ነው ያለው፣ በቃ ከራሱ እየሸሸ ነው። ገብቷቸዋል አይደል? ሰው ከራሱ እያመለጠ ነው። ፍርሃት፣ ጭንቀት፣ ይሄ ድብት የሚያደርገውን ነገር ለማሸሽ ሆይ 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 ታ የት ነው ያለው፣ እኔም ሆይ ሆይ ልበል፣ ሆይ ሆይ ካላችሁ ጥሩኝ። ራሱ ሜዲኬት ለማድረግ እየሞከረ ነው ወገኖቼ። በጣም አደገኛ ነገር ነው በጣም ምክንያቱም ሶሉሽን ስለሌለው ያለን ሁኔታችን ወርስ እየሆነ ነው የሚሄደው። ማለት በጣም እየከፋ ነው የሚሄደው። ገባችሁ አይደለ? እንደገና ደግሞ ሻፒንግ፣ ጋምብሊንግ፣ ድሪንኪንግ፣ ፖርን እንደገና ደግሞ ማርታ ሲንድሮም የምለው ነገር አለ። ማርታ ሲንድሮም ማለት አንድ ቀን መልእክቱን አቀርበዋለሁ፣ ግን በአጭሩ ይሄ በአክቲቪቲ መሞ በቃ ሰዎችን መጋበዝ፣ ቀን በቀን ፓርቲ ማድረግ፣ ኩክ አድርጎ ምናምን ነው። ጥሩ ነው እሱም ሰዎችን መጥራት፣ አብሮ መብላት ምናምን ደስ ይላል። ግን ሰው ራሱን ሸሽቶ ለማምለጥ የሚያደርገው እሱም አደገኛ ነገር ነው። እንደገና ደግሞ ራስን ከሰው መለየት ገባቸው አይደል? አንዳንድ ሰው ይመስለዋል በቃ እኔ እኮ እንደዚህ የምናደደው ማዝነው እነዚህ ሰዎች ናቸው። ላይክ ቤተክርስቲያን ውስጥ ቤተክርስቲያን ሲሄድ ብቻ ነው የምናደደው። ገባቸው አይደለ? ስለዚህ ብሌም ያደርግና በቃ እኔ ብቀርስ ነው እኔ እህት ወንድሞቼን ሳገኝ ነው የምበሳጨው። ስለዚህ ኤልኔት ላድርግ ራሴን ከእግዚአብሔር አካል ነው እነሱም ጎተውኛል ልላቅ። አይሶሌት እያደረገ ገባችሁ። ብቸኛ መሆን የእግዚአብሔር ፈቃድ አይደለም። ቅድም እንደተናገርኩት የክርስቶስ አካል ነን። እንዲህ መያያዛችን ኢምፖርታንት ነው። አይ ነው ለሁላችንም ደካማ ባህሪ፣ መጥፎ ባህሪ ሁላችንም ስላለ መጥፎ ባህሪና መጥፎ ባህሪ ሲገናኝ ጥሩ አይደለም አይደል? ለሁላችንም ግን ደግሞ መልካም እንዳላወቅን ያንን መልካም ለማግኘት መሄድ አለብን። እንደገና ደግሞ በቃ ይሄን ነገር ከቨር አፕ እናደርጋለን። ቅድም እንዳልኩት ብሌም ገባችሁ። በቃ ኤቭሪ ሲትዌሽን ስራ ብሌም ማድረግ፣ ሰዎችን ብሌም ማድረግ። ግን እዚህ ጋር ልናገር የምፈልገው
አንዳንድ ጊዜ ለኛ ያልሆነ ስራ ውስጥ ቁጭ ብለን ሊሆን ይችላል ከባጭው አይደል በጣም ስትረስፉል የሆነ አይምሮአችን በቃ ከሚችለው አቅሙ በላይ የሆነ እንዲህ አይነት ኢንቫይሮንመንት ስንሆን ዲሲዥን መውሰድ አለብን ገባቸው አይደለ ራሳችን ምክንያቱም ኦን ማድረግ ያለብን ራሳችንን እና እሱን ኤንቫይሮንመንት ማወቅ ጥሩ ነው ዝም ብሎ ሳይካትሪስት ጋር ሄጄ አንድ ታብሌት ተሰጥቶኝ መድኃኒት ይሆናል መድኃኒት አይደለም እንደገና ደግሞ 10 ሰዓት ብጸልይ ዩ ኖ አንዳንድ ጊዜ ስፒሪቹዋል አክቲቪቲ ከሚሸፈንባቸው ነገር ጾም ያውጃል በቃ ብድግ ብሎ የ21 ቀን ጾም ጾማለሁ ዩ ኖ ከዛ እንደገና እሱን ጨረሰ ሲባል እንደገና የ10 ቀን ጾም ጾማለሁ እምላቸው አንዳንድ ሰው ጎል አለው በእግዚአብሔር ምሪት አለው በራሱ የሚጸልየው የሚለምነው ነገር አለ እሱን ሁሉ በአጠቃላይ ትክክል አይደለም ማለት አይደለም ግን አንዳንድ ጊዜ እንዲህ አይነት ሰው ከራሱ ሲሸሽ ይሄው ስፒሪቹዋል ነኝ ለማለት ለራሱ ወይም ደግሞ ሰይጣንን አገኘዋለሁ እና ደበድብና አባረረዋለሁ የሚል ነገር ጾም ጸሎት ይገባል እና እሱም አደገኛ ነው ወገኖቼ በትክክለኛ እርዳታ ካላገኘን ጉዳያችን ነገራችን ወርስ እየሆነ ይሄዳል ዲፕሬሽን ብዙ ጊዜ አንዳንድ ጊዜ ሊሆንባቸው የሚችለው ቅድም ተናግሬ ያለው ስፒሪቹዋል ኔግሊጀንስ ይሄ ስፒሪቹዋል በቃ ምንም መጸለይ የለ ማምለክ የለ ቤተክርስቲያን አሁን ደግሞ በጣም ሞር እየታየ የመጣው ሰዎች ቤተክርስቲያን አይሄዱ በቃ ኦንላይን ላይ እንትናም ቸርች ካፈላልና ያገኘ ይመስለዋል ስፒሪቹዋል ኔግሊጀንስ ደግሞ የሚገርማችሁ ነገር ሳናውቀው በውስጣችን ቅድም እንደተናገርኩት አንብሊፍን ይፈጥራል አለማመንን ፈጥራል ገባችሁ መንፈሳዊ ህይወታችን ዲቮሽናችን እግዚአብሔር ቃል ጋር መጣበቃችን ኢንቲሜት መሆናችን በውስጣችን ከመያደርገው አንደኛውና ዋንኛው ነገር እምነት የሚባል ነገር ስለዚህ ያ ነገር ሲወሰድ በአንብሊፍ እግዚአብሔር አለ ይሄ ቸርች ዝም ብሎ ኦርጋናይዜሽን እዚህ ሌቦች የተሰበሰቡበት ነው ምን አደርጋለሁ ምናምን ማለት እንጀምራለን ከዛ ምን ውስጥ እንገባለን መሰላችሁ ሆፕለስነስ ሚኒንግለስነስ በቃ ላይፍ ሚኒንግለስ ይሆንብናል በቃ ሆፕም ምንም በቃ ሆፕ ራሱ አይኖረንም ይሄ ተስፋ የህይወት ትርጉም እናጣለን ያ ማለት አንብሊፍ ነው እና እንደገና ደግሞ ያው በዚህ ጊዜ ሌላ ጊዜ ይሄንን አቀርባለሁ ግን ነካርጌ ላልፈው የምፈልገው ለስቲሙላይ ለተለያዩ ነገሮች ኤክስፖዝድ መደረግ ለምሳሌ ሶሻል ሚዲያ ላይ ሶሻል ሚዲያ ኮመን እየሆነ ነው ሶርስ ኦፍ ዲፕሬሽን ምክንያቱም በቃ አላደለ ቶሎ በአስር ሰከንድ ደስ የሚል ቪዲዮ ማየት አስር ሰከንድ የሚያስቅ ነገር ማየት በቃ እሱን የለመደ ሰው ቁጭ ብለ መጽሐፍ ቅዱስ አጥና ብሎ ራሱን ሲነግረው አይፈቅድም እሺ አይልም ስለዚህ ሰዎች ናቹራሊ እኔ ማንበብ አልወድም ይላሉ አንድ ነገር ልንገራችሁ ክርስቲያን ማለት አንደኛው ሌላ ስሙ ተማሪ ማለት ነው ምክንያቱም ዲሳይፕል ማለት ተማሪ ማለት ነው ተማሪ ደግሞ የሚያነብ ነው ከባጫ አለ እንጂ ማንበብ አልወድም አይ ነው አንዳንድ ሰው ብዙ መጽሐፍ የሚያነብ ሊኖር ይችላል ኦኬ that's good for that person ግን ብዙ ነገር የማንበብ ሳይሆን እግዚአብሔርን ቃል ከባጫ አለ ለሱ አልተፈጠርኩም ለሱ ማለት ጥሩ አይደለም ወገኖቼ እና ለእንዲህ አይነት ነገር ሰው ሲጋለጥ በተለይ ቲኔጀሮች ህፃናት ልጆች አሁን በሚያሳዝን ሁኔታ ትንንሽ ልጆች በዲፕሬሽን ኢቭን እስከ ቲኑ ሳይገቡ ራሳቸውንም መግደል እየተሰማ ነው እና በጣም ከባድ እየሆነ ነው እና እሱን ማስተዋልም ጥሩ ነው ለዛ ነገር ሰው ስፔሻሊ ሶሻል ሚዲያ ላይ ያለ ቡሊንግ ዴንጀረስ ነው ሰው ራሱን ማቹርድ ሆኖ አውቆ የሶሻል ሚዲያን ዴንጀር አውቆ አሁን ዞር ልበል የሚልበት ካልሆነ ትንንሽ ልጆች ተጋልጠውበት ዞር ማለት አይችሉም ዞር ቢሉ ተሸነፍኩ ይላሉ ብዙ ህጻናት በዛ ምክንያት ህይወታቸውን አጥተዋል እና እሱንም ለራሳችን ማቹርድ ለሆነ ሰው ማለት ሁላችሁም አደልት ናችሁ ብዬ አስባለሁ ይሄንን የምትሰሙኝ አንዳንድ ነገር በቃኝ ክርስትና እኮ ማለት ወገኖች ይሄ ነገር አያስፈልገኝ እያለ በቃኝ የሚል እንጂ ቁጭ ብሎ ዩቲዩብ ላይ ተደቅኖ ቁጭ ብሎ ቲቪ ላይ ተደቅኖ ቁጭ ብሎ ሶሻል ሚዲያ ላይ የሚውል የሚያድር አይደለም እምነታችን የሚበላ ነገር ከሆነ ቅድም እንዳልኩት ተስፋ መቁረጥ ውስጥ ይከተናል ሳናቀው በቃ አለማመን ውስጥ እንገባለን እንደገና ደግሞ ሜጀር ላይፍ ሰርከምስታንስስ ዲፕሬሽንን ሊያመጡ ይችላሉ ለምሳሌ ልጅ መውለድ ቅድም እንደነገርኳችሁ የፋሚሊ ሳይዝ ለውጥ ቦታ መለወጥም ቢሆን እንደገና ሴት ልጅ የምታልፍበት ሜናፖዝ እንደገና ደግሞ የምንወደው ሰውን ስናጣ በትክክል ግሪቭ የምናረግበት ኢንቫይሮንመንት ካላገኘን በትክክል ሃንድል ካላደረግ ነው እሱም ቁልቁል ወደ ዲፕሬሽን ሊከት ይችላል ስራ ማጣት በጣም ክሎስ ከሆነ ፋሚሊ ጋር መለየት ለምሳሌ
ዲቮርስ አንደኛው ነው እና ልጆች በተለይ ህፃናት ልጆች እናትና አባታቸው በዲቮርስ ሲለያዩ በጣም ብዙ ጊዜ የሚጠልቁበት ቫሊ ዲፕሬሽን ነው። ግን ብዙ ጊዜ አይታወቅም እና ዲቮርስም ላረጉትም ለልጆቻቸውም ከባድ ሪሶርስ ነው። የዲፕሬሽን፣ የፍርሃት፣ የጭንቀት በተለይ ልጆች በህፃንነታቸው ትንንጥ እያሉ ላይክ 3-2 ዓመት እያሉ እናትና አባታቸው ሲጫጫው ሲጣሉ በፍርሃት ያድጋሉ። በቃ መቼ ነው እናትና አባቴ ዝም ብለው በፍቅር የሚያድጉት? ልጅ በሙሉ ልብ ውስጥ እናትና አባት ሲፋቀሩ ማየት መጓጓት አለ። ስለዚህ ያንን ባጡ ጊዜ በፍርሃት ውስጥ ይኖራሉ። ያ ፍርሃት ደግሞ ምን ይሆናል መሰላችሁ? ሲያድጉ ትልልቅ ሰዎች ሲሆኑ በዲፕሬሽን በኤንግዛይቲ የሚቸገሩ ሰዎች ይሆናሉ። እና ምን ተፈጥሮ በህይወታችሁ ምን ተፈጥሮ ነው ሲባል ምንም አልተፈጠረም። ቻይልድ ሁዳቸው ላይ ግን ችግር አለ። ገባችሁ? ስለዚህ ብዙ ጊዜ አሁን ለምሳሌ ካውንስሊንግ ላይ የልጆች የሰዎችን አስተዳደግ አኗኗር የሚጠየቅበት ምክንያት ለዚህ ነው። አንዳንድ ጊዜ ትሬስ ባክ የሚደረገው የአስተዳደግ ነው። እንደገና ደግሞ ጀነቲክ ፕሪዲስፖዚሽን ይኖራል። አንዳንድ ሰዎች በፋሚሊ የሜንታል ኢሞሽናል ጤንነት የሌለበት ሊኖር ይችላል። ያ ማለት ደግሞ ምንም ቢግ ዲል አይደለም። አንዳንድ ሰው ቤት ስኳር በሽታ አለ፣ አንዳንድ ሰው ብለድ ፕሬሽር አለ፣ የተለያየ ልክ እንደዛም ማለት ነው። ገባችሁ? እንደው ከአንገታችን በላይ የተለየ ህመም ነው፣ ከአንገታችን በታች ግን ኢትስ ኦኬ አይነት ህመም የሚባል ነገር የለም። ሁሉም አንድ አይነት ነው። አንዳንድ ጊዜ ግን ያው በሳይንስም እንደሚታወቀው አንዳንድ ጊዜ በምን እንደሚመጣም አይታወቅም። ኦኬ፣ ግን ሜንሊ የጠቀስኩላችሁን አትርሱት። መንፈሳዊ ህይወትና ሜንታል ኢሞሽናል ሄልት ዲሬክትሊ የተገናኙ ናቸው እና እሱን ማስተዋል ጥሩ ነው። እና ሲምፕተሞቻችን ላይክ ጊልት ፊሊንግ በጣም በጣም ሰው ሊሸከመው ከሚችለው በላይ የክስ መንፈስ በቃ ለምን ይሄን አደረኩ፣ ለምን እንዲያረኩኝ፣ ለምን እንዲያረኩ፣ ለምን እንዲሆንኩኝ፣ ለምን እንደዚህ በቃ ራስን በቃ ላይክ ድንጋይ የያዙ መጨፍጨፍ ማለት ነው። ጊልት ፊሊንግ በጣም አደገኛ ነው ወገኖቼ፣ ከመጠን በላይ ሲሆን አደገኛ ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ይናገራል መንፈስ ቅዱስ ሲወቅሰን ጥሩ እንደሆነ፣ ግን ሌላው ደግሞ የዓለም ሀዘን ግን ወደ ሞት እንደሚመራ ይናገራል። እና እሱም ጥሩ አይደለም ኤክሰሲቭ ሲሆን በቃ ቁጭ ብለን ለምን እንዲህ ተፈጠርኩ፣ ለምን ከዚህ ቤተሰብ ተፈጠርኩ፣ ለምን እንዲህ አደረግኩ፣ ለምን እንዲህ አላደርግም ነበር፣ ለምን እንዲህ አልሆነልኝ፣ በቃ ጊልት ይሄ ሬሲንግ ቶትስ በቃ አይቆምም። ገባችሁ አይደል? እንደገና ደግሞ ስለ ሞት ማሰብ በቃ ወይ ስሞት ወይም የምወደው ሰው ስሞት በቃ ስለ ሞት ብቻ ማሰብ እንደገና እፍረት ሼም በራስም ቆንጆ አይደለሁም ብሎ ራስንም መጥላት እንደገና ደግሞ ኔጌቲቭ የሆኑ በቃ ዲስካሬጅ የሚያደርጉ ሀሳቦች ብቻ በአይምሮ የሚሄድ ገባቸው አይደለ? ነገን ማየት አለመቻል፣ ነገ ፊቸር አለ ብሎ አለማሰብ በቃ እንዴት ነው ነገ ብሎ ሲያት ምንም ኤክሳይትመንት የሌለ በቃ ነገ ግሉሚ ሆኖበት የሚታይ ማለት ነው። ገባቸው አይደለ? እና እንደገና ደግሞ ያው ሀፒነስ የሌለው ሀፒነስ ምን ማለት መሰላችሁ? ሀፒነስ የሌለው ማለት ለምሳሌ እንበል ትናንትና በቃ ለምሳሌ ፕሮግራም እየመራ ቤተክርስቲያን ውስጥ ወርሺፕ መምራት ጎበዝ ሊሆን ይችላል፣ ሊወደው ይችላል፣ ጥሬ ነው ብሎ ተቀብላው ሊሆን ይችላል ሴትም ከሆነች። አሁን ግን ሁሉ ነገር ጥምድ ማድረግ መጥላት፣ ትናንት ግን ደስ ይላት የነበረ በጣም ዛሬ ግን አልፈልገውም ጥላቻ በቃ እና ይሄ ሴንስ ኦፍ በቃ ጆይና ደስታ ይጠፋል። ከዚህ ጋር ተያይዞ ደግሞ የሚታየው በተለይ በትዳር ውስጥ በጣም ኮመንሊ የሚታየው ቁጣ ነው። ምክንያቱም ቁጣው ራሱ ከእነዚህ ነገሮች በሙሉ ፍርስትሬሽን ይመጣል። ስለዚህ ሰው ልኬ እንዴት ነው ኮካኮላ ጠርሙስ እንደዚህ ሼክ አርጋችሁ ስትከፍቱት ግንፍል እንደሚል አንድ ነገር ወይ ሚስቱ ስትናገረው ወይ ባሏ የሆነ ነገር ሲያደርግ ወይም ሲላት ምንም ሜጀር ነገር አይደለም፣ በጣም ግንፍል ብላ ትጮኋለች፣ ትናገራለች። እና እሱም ራሱ የዲፕሬሽን ምልክት ሊሆን ይችላል። ድካም፣ እንደገና ይሄ ሳድነስ በቃ ማልቀስ። አንዳንድ ጊዜ መንፈሳዊ ነገር ልናደርገው እንሞክራለን፣ ላይክ እግዚአብሔር ፊት ሄዶ ማልቀስ ይኖ እግዚአብሔር ሆይ እያሉ እየጸለዩ እና ጸሎት ይመስላል። ገባቸው አይደለ? እግዚአብሔርን መማፀን ይመስላል። ግን ብዙ ጊዜ ከዛም ሲወጡ ማረፍ የለም፣ ሀዘን አለ፣ ሳድነስ በቃ ለምን እንዲሆነ ይሄ ሰልፍ ፒቲ። ገባችሁ? እኔ እንዲሆነብኝ እኔ ምስኪኗ እኔ አይሚን ሁላችንም ምስኪንን በዚህ ዓለም መፈጠራችን በትክክል ካሰብ ነው። እና ሰልፍ ፒቲ መጥፎ ነው እና በእግዚአብሔር መተማመን ነው ሰላሙ። ከዛ ግን ያው ይሄ በሙሉ ምን ያመጣል? ራሴ ለምን አላጠፋም? ለምን ነው
ለሚ አንደት የሚል ሐሳብ ይመጣልና ራስን በማጥፋት ሐሳብ መጨነቅ በተለይ ማታ ለሊት አንዳንድ ሰዎች ይነግሩኛል ጠዋት ጀምሮ እስከ 5 o'clock ጨነቃለሁ በዚህ ነገር ከዛ በኋላ ግን ካልም ይሆናል ይላሉ። በሚገርም ሁኔታ ደግሞ አንዳንድ ሰዎች ነው እኔ ማታ ነው የሚጀምረኝ ዲያን ነገር ይላሉ። ናይትሜር ቢተኙም ደግሞ እንቅልፍ ረስት ርፍ ብለው አይተኙም። ስለዚህ ናይትሜር አላቸው። በጣም ናስቲ የሆነ አቲቲዩድ ይኖራቸዋል። ከዚህ ሁሉ ጭንቀት ገባችሁ። ሰው በውስጡ ሰላም ካልሆነ ለራሱ ሰላም ካልሆነ ከሌላ ሰው ጋር ሰላም መሆን አይችልም። ገባችሁ አይደለ? ስለዚህ ይሄን ደግሞ ግለሰቡ ነው ማየት ያለበት። ገባችሁ አይደለ? እኔ ግለሰቧ ኦኬ፣ በውስጣችን ረብሳ ይሄ ሁሉ ጩኸት፣ ይሄ ሁሉ ንዴት፣ ይሄ ሁሉ ቁጣ፣ በተለይ ደግሞ አሁን ትንሽ ልናገረው የምፈልገው በኢትዮጵያ ሁኔታ የትኛውንም ሳይድ የያዘ ሰው ኦኬ በዚህ ነገር ሊጠቃ ይችላል። ቁጣ፣ ንዴቱ፣ ስድቡ፣ ተስፋ መቁረጡ ምና በዚህ ውስጥ ህይወትን ማጣት፣ ትዳርን ማጣት፣ ቤተሰብ ማጣት ከንቱ ኦኬ። ስለዚህ ትሪትመንቱ አንደኛ ልናገር የምፈልገው መድኃኒት ትሪትመንቱ ብቻ ነው ብዬ አልመክርም። ሰማችሁኝ ወገኖች? የህክምና እርዳታ መፈለግ ጥሩ ቢሆንም የህክምና እርዳታ መድኃኒት አንድ ታብሌት ወይም 10 ታብሌት እያወጡ ደህንነት እሱ በሱ በቃ ትፈወሳለ የሚል አስተሳሰብ የለኝም። እዚህ ላይ በጣም ዶክተር ጆንስ በጣም የሚናገረው ነገር ነው፣ አደገኛ ነው ወገኖች። የኛ ስጋዊ ብቻ አይደለንም፣ መንፈሳዊያንም ነን፣ ስሜት አለን። ይሄ እንዴት ነው እጅ የሚያርፍበት ሊያርፍበት የማይችል ማንነት አለን። ገባችሁ አይደል? እሱን በታብሌት ላክመው የሚቻል ነገር አይደለም። ስለዚህ እሱን ነው መጀመሪያ ልናገር የምፈልገው። ሌላ ግን በእኛ ኮሚኒቲ ላይ በጣም ኮመንሊ ያየሁት ሰዎች የራሳቸውን ነገር ኦን አያረጉም። ገባችሁ አይደለ? ምንድን ዋትስ ጎይንግ ኦን ዊዝ ሚ ዋትስ ምንድን ነው በህይወቴ በአይምሮዬ በነፍሴ የሚያልፈው ነገር አይሉም። ላይክ ሚስት ከሆነች ከባሏ ትጠብቃለች፣ ባሏ ተረድቶ ያለውን ነገር አውቆ ለእሷ እርዳታ መፈለግ ኖ፣ ስለማያውቀው አንቺ ያለሽበትን ሊፈልግ አይችልም። ስለዚህ ሰው የራሱን ጤንነት ኦን ማድረግ አለበት። ገባችሁ አይደል? ይሄ በጣም በጣም አስፈላጊ ነገር ነው ወገኖቼ። እንደዚህ ማድረግ ከብዙ ነገር ያድናል። ስፒሪቹዋልም እርዳታ መፈለግ ጥሩ ነው። መንፈሳዊ የሆኑ ሰዎች እግዚአብሔር ቃልም ይላል ነው የቤተክርስቲያን ሽማግሌዎች ይምጡና ይጸልዩለት ይላል። ዲስ ኢዝ ኢት። በእንዲህ አይነት ነገር ሰው እንትን ሲል ጸሎት መፈለግ ኤክሰለንት ነው፣ ቢዩቲፉል ነው። ግን እዚህ ላይ አደራ ምለው ይሄ መረዳት የሌለው የዚህ ነገሮችን ኤልመንትስ የማይረዳ ሰው ጋር መሄድ ነገርን ወረስ ሊያደርገው ይችላል። ኦኬ፣ ስለዚህ ያለ አይደለ አሁን ስትሄዱ በቃ ስለ አጋንንት አሰራር ላስተምራችሁ። እንዴት ነው የሚሰራው? በዚህ ጊዜ በጭንቀት በዲፕሬሽን ያለ ሰው ስለ አጋንንት መማር ጥቅም አለው ብዬ አላምንም። ገባችሁ አይደል? እንዲያውም ስለ መንፈስ ቅዱስ ክብር ለስሙ ይሁን ለዘላለም፣ ምን ያህል እንደሚጠብቀን፣ ምን ያህል ታማኝ እንደሆነ፣ ሸለቆ ስንገባ አብሮን እንደሚገባ ክብር ለስሙ ይሁን ለዘላለም። በቃሉ የፕሮሚስን ሁሉ እያመጣ ያቺ የወደቀችን ነፍስ በእግዚአብሔር ፕሮሚስ ነው እንጂ ኃጢአት፣ ሰይጣን ቤት ገባ፣ አጋንንት ቤት ገባ፣ ምን ያደርግልኛል? እሱ ትምህርት ለእኔ የተሰጠኝ አይደለም። እና ማለት ለክርስቲያን እሱን ማጥናት አለብ ተብሎ የተሰጠ ነገር መጽሐፍ ቅዱስ ላይ እኔ አላገኘሁም። ስለዚህ እሱ ጥሩ ነው ብዬ አላምንም። እና ትንሽ መረዳት የሌለው ጋር ሄዳችሁ እርዳታ ባትጠይቁ ጥሩ ነው። ምክንያቱም ኢሞሽናል እና መንታል ኮንፊውዥን ውስጥ ነው ይባስ የሚከታችሁ ነው። ሰይጣን እኮ እንደዚህ ነው የሚሰራው፣ አይሽ አንቺ ጋር እንዲህ ሆነው እኮ እኛ ጋም እንዲህ ነበር፣ ያቺ ልጅም እንዲህ ነበር፣ ያቺ ልጅም እኮ እንዲህ ብዬ ስነግራት እምቢ ብላ ራሷን ገደለች ምናምን ሲሉ ይሄ ሰው ይባስ ፍርሃት፣ ጭንቀት ውስጥ ነው የሚገባው። ራስን አጥፋ የሚል ከሚል መንፈስ ጋር እየታገለ ያችም ልጅ ነግረናት ጸልየንላት እምቢ ብላ ሄዳ ራሷን ገደለች፣ እኔም ተረኛ ነኝ ማለት ነው የሚል ነገር ይመጣል። ገባቸው አይደለ? ስለዚህ በጣም መጠንቀቅ ጥሩ ነው። ቅድም እንዳልኩት መንፈሳዊ ህይወታችን በጣም ዲሬክትሊ ከሜንታል ሄልዛችን ጋር ከኢሞሽናል ጤናችን። ዛሬ እንግሊዝኛ በጣም አብዝቻለሁ፣ በጣም ይቅርታ ጠይቃለሁኝ። ግን ልል የፈለግኩት የአይምሮ እና የመንፈስ ጤንነታችን ከመንፈሳዊ ህይወታችን ጋር ቀጥታ የተገናኘ ነው እና እሱን ማሰብ ጥሩ ነው። አሁን ለምሳሌ እግዚአብሔር ቃል ሲናገር እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ያዕቆብ 4:7-8 ነው ያነበብኩት። ወገኖች እዚህ ጋር እንደምታዩት ዲያብሎስን መቃወም ማለት ወደ እግዚአብሔር ለእግዚአብሔር መገዛት ዲያብሎስን መቃወም ነው።
ከባቹ አይደል? ለሁለቱ መገዛት አይቻለም በአንድ ላይ። ስለዚህ ለአንተ አልገዛም ብሎ ሰው ለእግዚአብሔር ሲገዛ ተቃውሞ ማለት ነው። አንዳንድ ሰው በቃ ቆሞ ወይ ቁጭ ብሎ ተንበርክኮ ሰይጣንን መገሰጽ ይመስለዋል እና እዚህ ላይ አለመረዳት በጣም አደገኛ ነው። ስለዚህ ይሄ መንፈሳዊ ህይወታችንን እግዚአብሔር ሆይ ተስፋ ያለኝ ክብር ለስሙ ይሁን ለዘላለም ፈልገው ጨለማውስ ብንገባ አሜን በቃ መሬት ራሷ ብትወሰድ የሚያነሳን የሚጠብቀን ኮምፎርት የሚያደርገን አለሁ የሚለን እግዚአብሔር ፕሮሚስስ ነው። እግዚአብሔር የቃል ኪዳኑ ቃል ነው እና እዛ ላይ የምትረዱበትን ቦታ ማግኘት በጣም ቆንጆ ነው። ኤርሚያስ ላይ ምን ይላል መሰላችሁ? ኤርሚያስ 29 ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ኤርሚያስ 29 ቁጥር 11 እንዲህ ይላል፣ ለእናንተ የማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። ደስ የሚል ፕሮሚስ ነው አይደል? አስቡት፣ ጭልምልም ባለብን ጊዜ ይህንን ፕሮሚስ ለነፍሳችን መንገር። የዳዊትን ታሪክ ስታጠኑት ዳዊት በብዙ ዲፕሬሽን ውስጥ አልፏል፣ በብዙ ፍርሃት ውስጥ አልፏል። ግን ብዙ ጊዜ ምን ያደርግ ነበር? ለነፍሱ ይሰብክላት ነበር። ለነፍሱ የእግዚአብሔርን ፕሮሚስ ነግሯት፣ እንዴ ተይ እንጂ አትቆዝሚ፣ እንዴ ተነሺ ይላት ነበር ነፍሱን። እና ለእኛም እንደሱ ማለት ጥሩ ነው። እና ይሄ ሲቀጥል ኤርሚያስ 29 ቁጥር 11 አነበብኩኝ። ቁጥር 12 እንዲህ ይቀጥላል፣ እስከ ቁጥር 14 ላንብብ። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ፣ ከእናንተም ዘንድ እገኛለሁ ይላል እግዚአብሔር። ምርኳችሁንም እመልሳለሁ፣ ከአሕዛብም ሁሉ ዘንድ እናንተንም ካሳደዱበት ስፍራ ሁሉ ሰበስባችኋለሁ ይላል እግዚአብሔር። እናንተንም ለምርኮ ወዳፈለስሁበት ስፍራ እመልሳችኋለሁ። ማን ነው ይሄን የሚናገረው? እግዚአብሔር። ክብር ለስሙ ይሁን ለዘላለም። መልሳችን ከእግዚአብሔር ነው፣ ደህንነታችን ከእግዚአብሔር ነው፣ መድኃኒታችን ከእግዚአብሔር ዘንድ እንጂ ያለው እኛ ሄደን ደህንነትን ለማግኘት መድኃኒትን ለማግኘት ከአጋንንት ጋር ግብግብ መፍጠር ነው የሚያዋጣን ነገር እሱ። ወገኖች ይሄው እግዚአብሔር ቃል እንደሚናገረው ጥሩኝ። ክብር ለስሙ ይሁን ለዘላለም። መጀመሪያ ማንነቱን ነገርን። ማንነቱ ምንድን ነው? ለእናንተ ማስባትን ሀሳብ እኔ ያውቃለሁ። ማንም አያውቅም። ክብር ለስሙ ይሁን ለዘላለም። እግዚአብሔር ለእኛ የሚያስባትን ሀሳብ እግዚአብሔር እንጂ ሌላ ማንም አያውቅም። ለእናንተ ማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም። እናንተም ትጠሩኛላችሁ፣ ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። ይህን እኮ ያለው እግዚአብሔር ነው፣ ሰው አይደለም። ገባችኋል? ስለዚህ መንፈስ በእግዚአብሔር ፕሮሚስስ መንፈሳችሁን ሊፍት አፕ ወደሚያደርገው እርዳታ መፈለግ በጣም ቆንጆ ነው። ምክንያቱም እነዚህ ነገሮች ፓራላል ስለሆኑ በጣም ስለሚገናኙ ደህንነታችንን መንታል ኢሞሽናል ደህንነታችን ሁሉ ከመንፈሳዊ ደህንነታችን ጋር በጣም የተያያዘ የተቆራኘ ስለሆነ ማለት ነው። እና እዛ ውስጥ ስናልፍ ደግሞ ብዙ ጊዜ ሰው ጨለማው ሲገባ፣ ፍርሃቱ ሲገባ፣ አለማመን በቃ መንገስ ይፈልጋል። ገባችሁ? አለማን ምን እንደሞ ማስወገድ የምንችለው በእግዚአብሔር ቃል በእግዚአብሔር ፕሮሚስስ እንጂ ሄዶ እነንትና ይጸልዩልኝ፣ እነንትና ላይ ይጩሁ፣ እሱ ሌላ መዘዝ አለው። ስለ ወደ እግዚአብሔር ቃል ወደ እግዚአብሔር ቃል ኪዳን ቃል መመለስ በጣም ቆንጆ ነው። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 18 ከቁጥር 3 እስከ 5 እንደዚህ ይላል፣ እንዲህም አለ፣ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡ። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እሱ ነው። እንደዚህም ያለውን አንድ ሕፃን በስሜ የሚቀበል ሁሉ እኔን ይቀበላል። ታውቃላችሁ፣ ይሄንን ሲናገር የተናገራቸው አይሁዶች ናቸው። በዛን ጊዜ ክርስቶስ በምድር ላይ በነበረ ጊዜ በአይሁዶች መሃል የተናቀ ሰው እንደ ሰው የማይቆጠር ሕፃን ነው። አይገርማችሁ? እኔም ሳጠና ነው ያወቅኩት። ምን ማለት ነው? አይቆጥሯቸውም እንደ ሰው አይቆጥ እንደ ፕሮፐርቲ ነው የሚታዩት እንደ እቃ። እና ማንም ሰው ከልጁ ጋር አታችድ አይሆንም። በዛ ላይ ደግሞ ምን ነበረ? ያው ልጅ የሚሞተው ልጅ ቁጥር ብዙ ነበረ። ያው ልጅ ካደገ በጣም 50% ይሞትባቸው ነበረ። ስለዚህ አታች ከሆንን እንጎዳለንም ነገር አለ። ስለዚህ እንደ እቃ ነው ልጅ የሚታየው። ኦኬ፣ ያዩታል እንጂ እንዴት ነው ልናገር ብሎ ይሄን ነገር ልንገር አባባ ቢል የሚሰማው የለ። ገባቸው አይደል? እንደዛ እንደ እቃ ነው የሚቆጠሩት። ጌታ ኢየሱስ ምን አለ እዚህ ላይ? በጣም ደስ ይለኛል፣ ቻፕተሩን ብታጠኑት ኢትስ ቢዩቲፉል። ህፃንን ጠርቶ እንደዚህ ህፃን
ያን ሆነ ሁሉ መንግስተ ሰማያት አይገባም። ምን ማለት መሰላችሁ? የተዋረደ በቃ በእግዚአብሔር ፊት ራሱን ዝቅ ያደረገ ከፍም ያረገኝ አምላክ ነው። ራሳችሁን በእግዚአብሔር ዘንድ በእግዚአብሔር ዙፋን ስር ዝቅ አድርጉ ይላል አይደል? አንደኛ ጴጥሮስ ምዕራፍ 5 ላይ እንደገና ያዕቆብ ላይ። ለምን? በጊዜው ከፍ እንዲያደርጋችሁ። በጊዜው ከፍ ከሚያደርጋችሁ ከእግዚአብሔር ዙፋን ስር ራሳችሁን አዋርዱ ይላል። ምን ማለት ነው? መድኃኒቴ አንተ ነህ፣ ህይወቴ አንተ ነህ፣ ካንተ ሌላ ማንም የለኝም፣ ካንተ ውጪ እኔ ፕሮፐርቲም አይደለሁም በቃ ብሎ በእግዚአብሔር ፊት ያን የህፃንን ቦታ መያዝ። የትኛው ህፃን? በዚህ ትውልድ ጊዜ የነበረውን ህፃን። ገባችሁ አይደል? እግዚአብሔር እኔ ለአንተ አንተ ሸክላ ሰሪ ነህ፣ እኔ ሸክላ ነኝ፣ እኔ አፈር ነኝ። ስለዚህ ለራሴ ምንም ማድረግ አልችልም፣ አንተ ነው የምትችለው። ክብር ለስሙ ይሁን ለዘላለም። ሰው ደግሞ ሀብታም ነኝ፣ ገንዘብ አለኝ፣ አሁን ሳይ ኢትዮጵያ ቁጭ ብሎ አሜሪካን ሄጄ ትሪትመንት ፈልጋለሁ ምናምን ምናምን ሲል ከእግዚአብሔር ደህንነት ማግኘት አይችልም። ገባችኋል? ራሱን ከፍ ከፍ አድርጎ እዛ ላይ ሰቅሏል። ቤት ውስጥ ባለው ገንዘብ፣ ባንክ ውስጥ ባለው ገንዘብ፣ ወርቅና ምናምን ተመክቶ በቃ እግዚአብሔርን ዞር አድርጎታል። ገባችኋል? ወንጎኖች ያዳምጡኝ፣ ያለን በዚህ ምድር ላይ ያለን ከዚህ ምድር ከዚህ ህይወት ያተረፍነው ነገር ለነፍሳችን ይችን ታክል የሚጨምርልን ነገር የለም። በተለይ በጨለማ በጭንቀት ወስንሆን ምንም ነገር የትኛው። እግዚአብሔር ግን ክብር ለስሙ ይሁን ለዘላለም። እግዚአብሔር ግን የሰራን ያበጀን ጌታ ሆይ እኔ ሸክላ ነኝ፣ አንተ ሸክላ ሰሪው ነህ። ስለዚህ እርዳኝ። ክብር ለስሙ ይሁን ለዘላለም አሜን ስንል ከዛ ደግሞ ይህንን ሁሉ ማድረግ ጥሩ ነው። መንፈሳዊ ህይወታችንን እንደገና የጸሎት ህይወታችንን ሪስቶር ማድረግ እንደገና ከሚረዱን ጋር ሄደን ካውንስሊንግ መጽሐፍ ቅዱሳዊ ቤዝድ በሆነ ካውንስሊንግ መፈለጋችን በፕሮሚሱን ማስታወስ ለነፍሳችን ቆንጆ ነው። ግን አንዳንድ ጊዜ ደግሞ ይህንንም አድርገን መልስ ላይሆን ይችላል። ስለዚህ ብዙ ጊዜ አሁን ሰሞኑንም ወደ እኔ የመጡትን ሰዎች ሬኮመንድ ያደረግኳቸው ሳይካትሪስት እንዲያዩ ነው። ሳይካትሪስት ማየት ምንም ማለት አይደለም ወገኖቼ፣ በተለይ በዚህ በዌስት ያላችሁ እርግጠኛ ነኝ በየትም ቦታ የፔሽንት ፕራይቬሲ የተጠበቀ ነው። ስለዚህ ሐኪም ሄዶ ማየትና እንደገና ደግሞ ስለ ባክግራውንድ መናገር በጣም ቆንጆ ነው። አንድ ሰው ለማቀው ሰው ነግሮት እሱ ሲያወራልኝ ምን አለ፣ ይሄ ዩሮፕ ያለ ሰው ነው እና በቃ ስራ ድብር ሲለኝ ስራ ሲሰለቸኝ እና በቃ ፈቃድ ወስጄ ኢትዮጵያ መሄድ ስፈልጋለ ሐኪሜ ጋር ሄዶ ሳይካትሪስት ጋር በቃ እኔ ልጅ እያለሁኝ በበርበሬ ታጠን ነበረ። ቲፒካል የኛ ሀገር መቅጫ መንገድ ማለት ነው። እግዚአብሔር ይጠብቅ፣ መቼም እንዲህ አይነት ነገር የለም ብዬ አስባለሁ ባይ ነው። እና በቃ በበርበሬ እናቴና አባቴ በበርበሬ ያጥኑኝ ነበረ፣ በገመድ ላይ እጄን ላይ አስረው ይገርፉኝ ነበረ ምናምን ሲል በቃ አንተማ አንድ ወር ፈቃድ ብሎ ሐኪሙ ይሰጠዋል። እና እንደሱ ምላችሁ ጥሩ አይደለም፣ እንደዚህ አድርጉ እያልኩና እየመከርኩ አይደለም። ግን አንዳንድ ጊዜ ለሳይካትሪስት ለምታዩት ሳይካትሪስት ትንሽ ያላችሁን ስሜት መናገር ጥሩ ነው። አሁን አንዳንድ ሰው በቃ እንቅልፍ አልተኛም ይላል። ያ ሰው ግን ምግብ መብላት አቅቶታል፣ ራስን አጥፋ የሚል ሀሳብ ያስጨንቀዋል፣ ተስፋ መቁረጥ አለው። ለሐኪሙ ግን ሄዶ በቃ እንቅልፍ ብዙ አልተኛው ሲል ሐኪሙ ምን ይሰጣል? የእንቅልፍ መድኃኒት። ስለዚህ ያችን እንቅልፍ መድኃኒት ዋጥ ያደርግና ለጥ ይላል። መድኃኒት ናት አይደለች? ለችግሩ ሶሉሽን ናት አይደለች? ይልቅስ ችግሩን ባይዘወይ በደንብ አዳምጡኝ፣ የእንቅልፍ መድኃኒት አክቹዋሊ ዲፕሬሽንን ያመጣል። ስለዚህ እንደው የእንቅልፍ መድኃኒት እንደው መድኃኒቴ ነው ብላችሁ ጥብቅ ያላችሁበት ሰዎች ለእናንተ ይሄ ጥሩ ማስጠንቀቂያ ይሆናል ብዬ አስባለሁ። እና እርዳታ መፈለግ ቆንጆ ነው። መድኃኒት ደግሞ ሲታዘዝ ሰው በራሱ ትሪትመንት ላይ ኢንቮልቭ ማድረግ እንዴ ቆንጆ ነው። ገባችኋል? ሐኪሞች ያውቃሉ ተምረዋል ብሎ እንደው በቃል አደለ በሉ እንዲያክሙ የሰጣችሁኝን ውጪ ሞታለሁ ምኖራለሁ ማለት ጥሩ አደለም። ኦንላይን ያው ሁሉ ነገር ጉግል ላይ አለ። ማጥናት፣ ማወቅ፣ ትሪትመንት የመወስደው መድኃኒት ምንድን ነው ብሎ ግን ደግሞ በተለይ ጉግል ላይ ስንሄድ ሳይድ ኢፌክቱ ምናምን አይቶ በቃ ይሄ መድኃኒት ይቅርብኝ ማለት እሱም ከእውቀት የራቀ ነው። ስለዚህ ጥሩ አይደለም። አንዳንድ ጊዜ ሜዲኬሽኖች ሲታዘዙ ደግሞ ከሶስት እስከ አራት ሳምንት ይወስዳሉ። ከመርዳታቸው በፊት ሁኔታውን ወርስ ያደርጉታል። ኦኬ። ስለዚህ ብዙ ጊዜ ሰዎችን ሬኮመንድ የማድርገው ሰፖርት ሲስተም ያስፈልጋል። አሁን ለምሳሌ ባካችሁን ከተጋባችሁ ወጣት የሆናችሁ 5-7 ዓመት የሆናችሁ በደንብ አዳምጡኝ። ሚስትህ ይህን ሁሉ መንፈሳዊ መነቃቃት መንፈሳዊ እርዳታ ማግኝታ እርዳታ ካልሆነላት መድኃኒት እርዳታ መፈለግዋ ጥሩ ሆኖ ሳለ አንዳንድ ሰው አሁን በጣም የሚፈራው ሳይድ ኢፌክቱ አንታይዲፕረሳንት ሜዲኬሽን
ራስን የማጥፋት ሐሳብ ነገር ኦሬዲ ያ ሰው በዲፕሬሽን በፍርሃት ውስጥ ያለ ኦሬዲ እንደሱ አይነት ሐሳብ አይምሮ ውስጥ አለ። ያንን ሐሳብ በቃ እንዲጎላ ያደርግበታል። ገባቸው አይደለ? ይሄም መግለጥ ይቻላል በሳይንስ። ሳይንስ የደረሰበት ግን አሁንም ገና ብዙ ያልታወቀ ነገር አለ። ብዙ መድኃኒቶችን ብታያቸው መካኒዝማቸው ገና አልታወቀም። እንዴት እንደሚረዱም ገና ብዙ አላወቁም። አንዳንድ ሰዎች አንታይዲፕረሳንት መድኃኒት ተሰጥቷቸዋል ተብለው ስኳር ይሄ ሲሰጣቸው በቃ ድኛለሁ ብለው ድነው ይወጣሉ። ስለዚህ በዛ ምክንያት አንዳንድ ሰዎች ዲፕሬሽንን ትሪት ማድረግ ፖይንትለስ ነው ብለው ያምናሉ። ግን መድኃኒት ሲወሰድ እነዚህ ከሶስት እስከ አራት ሳምንት ከመርዳታቸው በፊት ሁኔታን ወረስ ያደርጋሉ። ዲፕሬሽኑንም፣ ጨለማውንም፣ ፍርሃቱንም፣ ጭንቀቱንም ወረስ ያደርጉታል። ለዛን ጊዜ እርዳታ ያስፈልጋል። ከጎን ያለ ቅርብ ፋሚሊ ኢትስ ኦኬ ብሎ አብሮ የሚራመድ ያስፈልጋል። እና እንደዚህ አይነት ሀሳቦችም አለመደንገጥ እና ሳፖርት ግሩፕ በጣም ያስፈልጋል። እኛ አካባቢ በጣም የሌለ ነገር ነው እና እሱ በጣም እንትን ይላል። ሳይድ ኤፌክት፣ ሌላው ደግሞ ድራውዚነስ አለ። እሱ ሁሉ ከትንሽ ጊዜ በኋላ ይጠፋል። ሌላ ግን ፕሮባብሊ ሊቀጥል የሚችል አብሮት የሚኖር ሰዎች ዌይት ሉዝ ያደርጋሉ ወይ ጌን ያደርጋሉ። ኦኬ፣ ይሄን ኤክሰሲቭ ላይ ሆን ይችላል። ግን ደስ የሚለውን መሰላችሁ፣ አንታይዲፕረሳንት ሜዲኬሽን ልክ ትሪትመንቱን ስታቆሙ ስትጨርሱ ሳይድ ኢፌክቱም አብሮ ነው እዛ ላይ የሚቆመው። ኦኬ፣ አንዳንድ ሰዎች ለምሳሌ አይተውት በጣም ደስ የማይላቸው ነገር ሴክሹዋል ፍላጎትን ይነካል። ሴክሹዋል ፍላጎት ሰው ይኖረዋል፣ ግን ክላይማክስ ጋር መድረስ አይችልም በእነዚህ ሳይድ ኢፌክቶች። ግን ይሄ ሳይድ ኢፌክት አብሮ የሚኖር አይደለም። ገባችሁ አይደል? ያችን የመከራ ጊዜ ሰው እንዲያልፍ እኔ እንዲያውም ብዙ ጊዜ የምመክረው ሰው ትሪትመንት ላይ እያለና ሶስት አራት ሳምንት ካለፈ በኋላ በቃ ደህና ሲሆን በዛ ላይ መስራት፣ በመንፈሳዊ ህይወቱ ላይ መስራት። አሁን ኤክሰርሳይዝ አያስፈልገኝም ብሎ ያቆመ ሰውም ከሆነ ኤክሰርሳይዝ፣ ቅድም እንዳልኩት 10 ደቂቃ መራመድ፣ ዩ ኖ ሁኔታዎችን እየተጠቀሙ ግሮሰሪ ሻፒንግ ምናምን ሰው ሲወጣ መራመድ፣ በቃ ዩ ኖ እቃ ፈልጋችሁ አንድ ነገር ፈልጋችሁ፣ ግን በቃ በተቻለ መጠን ኤክሰርሳይዝ እንዲያደርግ መሞከር። በዛ ሰው ራሱን እንደገና እንትን ማለት ይችላል። እና ሌላ በጣም ብዙ ሰው የሚጠይቀኝ አንታይዲፕረሳንት መድኃኒቶች አዲክቲቭ ናቸው አይደሉም? ኦኬ፣ ባካችሁን ወገኖች ይሄን ነገር በጣም እንትን ልፈልጋለሁ። አንታይዲፕረሳንት መድኃኒቶች አዲክቲቭ አይደሉም፣ ግን ቅድም እንደተናገርኩት አንታይ ኤንግዛይቲ እና የእንቅልፍ መድኃኒቶች ግን አዲክቲቭ ናቸው። ስለዚህ አሁን ደግሞ ያው ሜዲሲኑ በጣም የተለያዩ መድኃኒቶች እየመጡ ስለሆነ ለዲፕሬሽን መድኃኒት የተሰጠው ፍርሃትንም አድሬስ ያደርጋል። ስለዚህ ዲሬክትሊ እነዛ የሚፈሩትን አዲክቲቭ የሚሆኑትን መድኃኒቶችም አለመውሰድ ይቻላል። ገባቸው አይደል? ስለዚህ ጥሩ ነገር አንዳንድ ሰው ለምሳሌ መጽሐፍ ቅዱስ የሚማርበትን ቤተክርስቲያን፣ የራሱን ሎካል ቤተክርስቲያን ማግኘት በጣም ጥሩ ነው ወገኖቼ። በተለይ በዛሬ ጊዜ እንደዚህ ሁሉ ነገር ድብልቅልቅ ባለበት ጊዜ ወገኖቼ መጽሐፍ ቅዱስ የሚያስተምሩ ይሄ ያለ አይደለ? መድረክ ላይ ወጥተው እንዴት ነው በቃ እንዴት አድርገን ይኖ እናሟሙቀው ውስጥ የማይገቡ ክብር ለእግዚአብሔር ይሁን። ንጹሕን ቃል ይህንን ከሰማይ የወረደን መና ብቻ አተኩረው የሚያስተምሩ ወደዛ ጠጋ ብሎ እግዚአብሔርን ቃል መመገብ በጣም ቆንጆ ነው። ስለ አጋንንት ልማር፣ ስለ ሰይጣን አሰራር ልማር፣ እንደገና መንፈስ ቅዱስን እንዴት ከሰማይ አውርዶ ሚራክል መስራት ይቻላል፣ ይሄ በሙሉ ወገኖቼ ከዚህ መጽሐፍ ቅዱስ በብዙ መንገድ የራቀ ስለሆነ እባካችሁን ተጠንቀቁ። እሱ ራሱ ሶርስ ኦፍ ዲፕሬሽን ሊሆን ይችላል። እዚህ ላይ ሞር ታዩታላችሁ። ግን አደራ ተስፋ እንዳትቆርጡ። በተለይ መድኃኒት የጀመራችሁን ሰዎች ላጽናናችሁ ፈልጋለሁ። ተስፋ አትቁረጡ። አሜን። እንደገና ደግሞ ክሮኒክ የሆነ ዲፕሬሽን ያለባችሁ ሰዎች ላይ ክሮኒክ ማለት በቃ የር ቱ የር የር ቱ የር ከአንድ መድኃኒት ወደ አንድ መድኃኒት ከአንድ መድኃኒት ወደ አንድ ፖዚቲቭ አቲቲዩድ ይኖራችሁ። ገባችሁ? በምድር ላይ ሰው መስቀል አለው። ገባችሁ? እና ሁላችን መስቀል ደግሞ አንድ አይነት አይደለም። እና ያ መስቀል ከሆነ በደስታ ተሸክሞት ትሪትመንት የሚገኝበትን ስፕሪቹዋል ነገር ያለበትን ቅድም እንደነገርኳቸው አሁንም ለ37ኛ ጊዜ መንፈሳዊ ህይወታችንና መንታል ኢሞሽናል ጤንነታችን የተገናኙ ስለሆነ እምነታችንን በእግዚአብሔር ቃል ማድረግ፣ ይሄ ባልሆነ ሚስቲካል በሆነ ነገር ውስጥ አለመግባት እሱ ጥሩ ነው። ስለዚህ በጀመርኩበት ፓሴጅ መልእክቴን እጨርሳለሁ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል። አሜን። በምቹ ጊዜ ምንም ችግር ጭንቀት በሌለበት ጊዜ
ተደስቻለሁ ብሎ እግዚአብሔርን ቃልና እግዚአብሔርን መንፈስ እግዚአብሔርን ቤተክርስቲያን ኔግሌክት ያደርግ ይልቅስ በምቹ ጊዜ ይጸልያል፣ እግዚአብሔርን ይፈልጋል፣ እግዚአብሔርን ቃል ያጠናል። አሜን። በዩቲዩብ እና በቲቪ ደግሞ ቸርች አቴንድ አያደርግም ወገኖቼ፣ ይገባኛል። ለዛን ጊዜ አደገኛ በሆነ ጊዜ ሁሉ ተዘጋ፣ ቤት ቀረ። አሁን ግን ተከፍቶ በጣም ብዙ ሰው ቀረ ተብሎ ይነገራል። እና በቤቱ እናንተ ኢንካሬጅ ላደርጋችሁ ፈልጋለሁ። እግዚአብሔር ቃል ሲናገር መዝሙር 133 ላይ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ይልና ዝቅ ይልና ደግሞ ምን ይላል? እግዚአብሔር በዛ በረከትንና ህይወትን አዟል። አይገርማችሁ? ክርስቶስን በማመን ክርስቶስን የምንከተል ሰዎች እስከ ባህሪያችን እስከ ጥሩ ባልሆነው ቴንደንሲያችን አንድ ላይ ስንሆን እግዚአብሔር በዛ ምን አዟል? በረከትና ህይወትን። ክብር ለስሙ ይሁን ለዘላለም። ስለዚህ ከወገኖች ጋር አንድ ላይ ማምለክና መጸለይ፣ እግዚአብሔርን ቃል አብሮ መመገብ ቀላል ነገር አይደለም። ቨርቹዋል አይሆንም ወገኖቼ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል። ብዙ የጥፋት ውሃም ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ፣ ከከበቡኝም ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበትም መንገድ እመርሃለሁ። አይኖቼን በአንተ ላይ አጠናለሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጉንጫቸውን እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሆን። እሺ በለኝ ማለት ነው። ባጭሩ ምነግርህን ነገር እሺ በለኝ፣ ቃሌን አንብበህ እሺ በል፣ እመነኝ። በኃጢአተኛ ብዙ መቅሰፍት አለ፣ በእግዚአብሔር በሚታመነው ግን ምህረት ይከበዋል። ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትም አድርጉ፣ ልባችሁም የቀና ሁላችሁ እልል በሉ። አሜን። ያነበብኩት መዝሙር በቅንፍ 32 ከቁጥር 6 እስከ 11 ነው። ቅድም እንደነገርኳችሁ ሙሉን ብታጠኑት በጣም ደስ ይላል። አሁን ግን መጨረሻ ላይ አንድ ሀሳብ መጣልኝ። ባይ ዘ ዌይ አንዳንድ ጊዜ ዲፕሬሽን ሰዎች በመንፈሳዊ ስራ ውስጥ እያሉ በጣም ኮመን ነው ዲፕሬስድ መሆን። ምክንያቱም ያላቸው በቃ ለፍተው ሰርተው ምን ብለው ብዙ ነገር ልባቸውን ሊጥለው ይችላል፣ ሊወድቅ ይችላል። እና አሁን ምሳሌ በጣም ኮመን ነው ፓስተራል ዲፕሬሽን የሚባለው ቬሪ ኮመን ነው፣ በፓስተሮች በአገልጋዮች የሚታይ። እሱም ቢሆን ሰፖርት ሲስተም ያስፈልጋል። ሰው ብቻውን ራሱን ነጥሎ ወይም ደግሞ አጋንንትን በጨለማ ልገስጸው ከዛ ጥሎኝ ይሄዳል ምናምን ማለት ጥሩ አይደለም። እንዳልኩት እርዳታ መፈለግ ጥሩ ነው። አንድ ነገር የሚጠቅም ነገር አግኝታችኋል ብዬ አስባለሁ። ስለሰማችሁኝ በጣም አድርጌ አመሰግናለሁ። በሌላ ጊዜ እስክንገናኝ ደህና ቆዩ።